ህዝብ እያለቀን ያለው ጋይስ በምን ሰዓት እንነጋገር? ታይም የለንም። አገልጋዮች ዲፕሬሽን ውስጥ ነው ያሉት። አገልግሎት በየአመቱ የሚዘጋው ቤተክርስቲያን ብዛቱ ከቁጥር ያለፈ ነው። ያስፈልጉናል መከሩ ላይ ሰራተኞች ጋይስ። ዋካችሁ ትውልዱን እናስመልጥ። እናልቅስ። የምንጣላበት ነገር ብንታረቅ ይሻለናል። ህይወት እናድንበታለን። ስለኛ አይደለም። እመኑኝ፣ በአንድም በሌላ መንገዱ ይሄ ፕላትፎርም ሊዘጋ ይችላል። ሲኦል ግን አይዘጋም ኢየሱስ እስኪመጣ ድረስ። ይውጣል በተለያየ መንገድ። ምንም ሆኛ አይደለም፣ ግን እጃችን ላይ ደም አለ። ትውልድን እናድን። በርግጥ በርግጥ በጣም ጸሎት ያስፈልገናል። ለሁላችንም ለራሴም ጨምሮ ለሌሎችም ወንድሞች ስማቸው ለተጠራ ላልተጠራ በጣም ጸሎት ያስፈልገናል። አመጽ በዛ። ትዕቢት ዘርዝሮ እህል እንደሚወጣ እንግዲህ ለእናንተው የተገለጠ ስለሆነ የእግዚአብሔር ሰዎች በማናችን ላይ ያ ነገር እንደሚታይ በሰው መመዘኛ ሳይሆን በእግዚአብሔር ቃል መመዘኛ ትዕቢትን የምትረዱት ከሆነ እና ብዙዎች አሉ አንድ እርምጃ የቀራቸው በዚህ ሚዲያ ላይ የሚከታተሉ የሚሰሙ የእግዚአብሔርን ቃል የሚናፍቁ እና እዚህ ሚዲያ ላይ በሚሆነው ነገር ሁሉ ብዙ ተጽዕኖ ነው የሚፈጠር፣ በተለይ በአገልጋዮች። ስለዚህ ሚዲያ ላይ የሚደረግ እንደ አማኞች እንደመሆናችን መጠን፣ ክርስቲያኖች እንደመሆናችን መጠን፣ በተለይ ደግሞ አገልጋዮች የሚናገሩት የሚያደርጉት ድርጊት በጣም ወሳኝ ነው። ለትውልድ ለጠፋው ትውልድ ላልዳነው አብሬ ያሳደርኳት እህት አትመስልም። በጣም ነው በቃ ውሻ የምታደርገኝ። በቃ በጣም ነው የምታሳንሰኝ። ኦቨር በቃ እኔ የሆነ አትራክት ላደረገው እንደሞከርኩ ነው። በቃ ጸሎት እንኳን አይደለም፣ ሁሌ በቃ ሮሮ ነው እና ጌታ ግን ቸር ነው። መንፈስ ቅዱስ ግን ቸር ነው። እዛ ቆሜ እንኳን ያጽናናኝ አይደለም። ያንቺ ወንት ለኛ አለሽ ኪዳን ይለኛል በጆሮ እየመጣ። እንዴት ነው መውጣው ከገባሁበት? ቤቱ ጋር ሉጣ እንደ ቀልድ ከገባሁበት ለመተናገር ለየትኛው ማስተር ታይም የለን ታይም የለንም። ሁለተኛ ነገር ደግሞ ትውልድ እያለቀ እንደሆነ ትውልዱ እንዲገባው ፈልጋለሁ። መግለጥ ለማንም ቦታ የማይችሉ ናቸው። በዓለም ካሉ ቤተክርስቲያናት ውስጥ ወጥተው ነው የሚመጡት እነዚህ ሰዎች። እግዚአብሔር ይመስገን የእኛን ሕይወት ግልጽ አድርገን በመናገራችን ትልቁ አድቫንቴጅ በዛ ነው የወሰደው። መውጣት አይቀርም። እስከዛሬ ያተኮርነው ስለ ሴቶች መደፈር ነው። እዚህ ሚዲያም ላይ ሌላ ቦታ የምናየው ሴቶች መደፈር፣ ስለ ውርጃ፣ ስለ ማስተርቤት እንደዚህ አይነት ነገሮች ነው የሚወራው። ትልቁ ነገር ግን ከጀርባ የተደበቀ የወንዶች ደግሞ አለ። በጣም ብዙዎች አጋጥሞኛል እና እያለቀሱ ነው የሚነግሩኝ። እራሱ የቱ ጋር እንዳለ ጥፋቱ ግራ የገባው ልጅ መጥቶ ነበር አንዴ፣ ምኑ ጋር እንደጀመረ ወንድሞች ሲናገሩ ሲያስተምሩ ሲጸልዩ ሲዘምሩ፣ ጌታ ሆይ የማንም መልክ አይታይ፣ የአንተ መልክ ብቻ ይታይ። ኢየሱስ ይሄ መንፈስ ቅዱስ አንተ ይህን ሚዲያ ተቆጣጠር፣ ምድሪቷን አንተ ተቆጣጠር፣ ወንድሞችን አንተ ተቆጣጠር፣ ወንድሞችን አንተ ያስ መንፈስ ቅዱስ የደነደነ ልብ ካለ በጌታ በኢየሱስ ስምና ስልጣን አሁን የደነደነ ነገር ይፍረስ። አብ ያልተከለው ተክል ሁሉ ይነቀል በኢየሱስ ስም አሜን። አባቶ እናመሰግንሃለን። አባቶ ምሕረት ዛሬም በእኛ ላይ ስለገነን እናመሰግንሃለን። ቸርነት በእኛ ላይ ስለሆነ እናመሰግንሃለን። አሜን። እንወድሃለን መንፈስ ቅዱስ። አሁንም አንተ በኃይል በዚህ ስፍራ ስላለ ርቀት የማይገድብ የአባቴ መንፈስ ሃሌሉያ እየረዳህን ስለሆን እናመሰግንሃለን መንፈስ ቅዱስ። ወንድሞቼን በያሉበት ጌታ ሆይ አንተ እርዳቸው፣ አንተ አግዛቸው መንፈስ ቅዱስ።
አንተ አንሳቸው መንፈስ ቅዱስ፣ አንተ አጽናናቸው መንፈስ ቅዱስ፣ አጽናኑ የእግዚአብሔር መንፈስ አንተ አጽናናቸው። ሃሌሉያ፣ እናመሰግንሃለን። ህልውናህ በዚህ ስላለ እናመሰግንሃለን። አንዳች ከኛ የሆነ የለምና ሁሉ የሆነውን ሁሉ ከአንተ የተነሳ ነውና እናመሰግንሃለን። ጌታ ሆይ ለኤርሚን ጸልያለን። ጌታ ሆይ ለአቡና ጸልያለን። ጌታ ሆይ ለአማን እንጸልያለን። ጌታ ሆይ ለዳጊ እንጸልያለን። ጌታ ሆይ ለወንድሞቼ በአንተ መንግስት ስራ ለሚሰሩ ወንድሞቼ ሁሉ እንጸልያለን። በኢየሱስ አንተ ብቻ በእነሱ ገነህ እንድትታይ ራሳቸው ማሳየት እንዳይሆንባቸው ጌታ ሆይ ፕራይድ እንዳይዛቸው በኢየሱስ ስም የተሰበረን ልብ አንተ ፊት እንዲያሳዩ እንዲያቀርቡ በጌታ በኢየሱስ ስም ጸልያለሁ። አሜን። ከእነሱ ጀርባ ብዙ ትውልድ አለና ጌታ ሆይ ወጣቶች አሉና ጌታ ሆይ መመለስ እንዳይሆንባቸው በኢየሱስ ስም ጌታ ሆይ ወደ አንተ መንግስት ወደ አንተ እጅ እግዚአብሔር ሆይ ትውልድን ይዘው የሚገቡበትን አቅም እንድሰጣቸው በኢየሱስ ስም ጸለይ። አሜን። እናመሰግናለን መንፈስ ቅዱስ። ሃሌሉያ ሃሌሉያ። ሬቫንታራ ባህዲያና ማንቶ ሮባዲያና ባሳክራዲያና ማንታ። ሃሌሉያ። እናንተ ያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንመላለስ። አሜን። በእግዚአብሔር ብርሃን እንመላለስ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። አሜን። ሃሌሉያ። አሜን። ቴንክ ዩ መሲ። እግዚአብሔር ይባርክሽ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ጌታ ይመስገን። ጌታ ይመስገን። ጌታ መልካም ነው። አሜን። እኛ በጣም ገብቶናል። ውጊያችን ከደምና ከስጋ ጋር አይደለም። በእውነት አንዳንዴ እኔ በጣም ዱርዬ ነበርኩ እንደምታውቁት፣ እና በመጨረሻ ያስፈራኝ ግን ጴንጤ ቤት ውስጥ ነው። በጣም ያስፈራል። እውነት ለሰው እንዴት መመለስ አውቃለሁ፣ ግን በጣም ያስፈራችኋል። ምንም በተናገራችሁ ቁጥር የማሳይድ ነው። ምን በጣም እንዲህ ተሸማቀን በክርስትና ቤት ውስጥ አላውቅም። የፈለግኩትን ተናገሬ ነበር የምኖረው። አሁን ግን ያስፈራችኋል፣ ምክንያቱም በምን መንፈስ ነው የሚወሰደው ብላችሁ እና አንድ ነገር ልነግራችሁ ፈለ ኢየሱስን ይዘን ግን ልንፈራ ልንሸማቀቅ አልነበረ የሚገባው። ዊ ኒድ ፍሪደም ጋይስ። ክብር እዚህ እንኳን ስንጸልይ በጣም ያማል። እንዲህ አይነት ፍርሃት ውስጥ ኤቭሪ ወርድ ይተረገማል። ምን ልትል ፈልገ ነው? ለምን እንደዚህ ሆነ? ለምን ኤቭሪ ወርድ እኮ ነው ከአፋችሁ የሚወጣው ነገር እና ጀስት ሜክ ዩ ታየር ቱ ኤክስፕሌን። ጸሎትን ኤክስፕሌን አታረጉ፣ የእግዚአብሔርን ቃል ኤክስፕሌን። አንድ ሰው እንዲህ አለኝ፣ እኔም ብለን የሰበከው አለኝ፣ እንኳን ሰበኩ ጌታ ይመስገን፣ ግን በህይወቴ የምጠላው ነገር በእግዚአብሔር ቃል ሰው መምታት። ምን አንሼ ነው እንዲህ ብራዘር? የሻሽ ምን ልጅ ነኝ እኮ በሆነ አንሼ እኮ አይደለም። ምን ወርቁና ሰሙ እስኪጠፋበት እናገርሃለሁ። ግን ችግሩ እሱ አይደለም። ችግሩ ምን መሰላችሁ? የመጣነው ኢየሱስን ለማትረፍ ነው። ዋይ ለምን እንፈላለጋለን ነገር? ስለዚህ አንድ ነገር ነው እኔ በእውነት እየታየኝ ያለው፣ ሰይጣን እንዳያተርፍ። እምሰሙኝ እዚህ ውስጥ ሁላችሁም፣ ሰይጣን አያተርፍ። ትራማውን እግዚአብሔር ይፈውሰን። ጠላት ነው እየተጠቀመ ያለው። ነግሬያቸዋለሁ ቅድም፣ 6 ወር ዓመት ይሆነዋል ለኤርሚዬ ነገርኩት። ኤርሚዬ ጠላት በጣም እያደባ ነው። ማአት ደብተራው ሲደግሙ ነው ያየሁት፣ ተስፋ እንዲቆርጥ በጣም ደውዬ ጸለይን አብረን። እውነቴን ነው የምላችሁ፣ ጠላት ተኝቶ አይደለም። ለእያንድ ስም መጥራት አያስፈልገኝም። እየጸለይንን ያለ ነው። ዝም ብለን አይደለም እዚህ ጋር 24 ሰዓት የጸሎት ቤት ውስጥ ከፍተናል። እየጸለይ ነው ሚዲያ ሌላለው ነገር ለምንድን ነው ብትሉ አታቁም። አሁን እኛ የምናገለግለውን አገልግሎት በጸሎት ቤት ውስጥ በዚህ ሚዲያ ላይ በቀን ስንት ሰው እንደሚደውልልን ብታውቁ ሁሉን ነገር አቁማችሁ ማገልገል ነበር የምትጀምሩት። ታውዝንስ ፒፕል ህዝብ በየቀን ራሱን እያጠፋን ያለው ጋይስ። እኔ የትኛው ሰዓት የለኝም 24 ሰዓት ደብል በተደረገ እያለቀሱ ከሞት እየዳኑ ያሉት ህዝብ ብዙ ናቸው። በምን ሰዓት ነው እኔ ከአንተ ጋር ማወራው? ውድ ሆኗል ሰዓት፣ ሰው እያለቀበት ስለሆነ
ካውንስሊንግ ላይ አይዲያ የላችሁም? በየቀኑ ምን ካውንስል ምናደርግ? ቤትኛው ሰዓት እኛ እንጣላ። የእውነቴን ነው የምላችሁ። ጠዋት እንትን ሰው እያስታረኩኝ ነበር። አንድ ሰው ነገረኝ፣ ሰው እንደዚህ አለኝ አለ። ይህ የመጨረሻ ሲሊ ነገር ነው። ምክንያቱም ከትላንት ወዲያ አንድ ሰው አገልጋይ ነው፣ ስሙኝ በደንብ አድርጋችሁ፣ በጣም የታዋቂ አገልጋይ ነበረ። ሰው መርዝ መድኃኒት ጠጥቶ ለመሞት ብሎ ኪኒን አፍ ውስጥ ከቶ ውሃ ስላልጠጣበት አፍ ውስጥ ተጣበቀበት መድኃኒቱ። የእግዚአብሔር ምሕረት የአገልጋይ ነው። አሁን ስሙን ብጠራ ትደነግጣላችሁ። ዋጥኩት አለ። አሊ ምን ልሁን አለኝ። ከዛ መንፈስ ቅዱስ ምን አለው? አሊ ጋር ደውል ብሎት ነው የደወለልኝ በሌሊት። ለምንድን ነው? ራሱን ሊያጠፋ በሌላ መንገድ። ደግሞ ህዝብ እያለቀን ያለው ጋይስ፣ በምን ሰዓት እንነጋገር? ታይም የለንም። አገልጋዮች ዲፕሬሽን ውስጥ ነው ያሉት። አገልግሎት በየአመቱ የሚዘጋው ቤተክርስቲያን ብዛቱ ከቁጥር ያለፈ ነው። ያስፈልጉናል መከሩ ላይ ሰራተኞች ጋይስ። እንኳንና እኔ ላቆም በጣም ብዙ ሰዎችን ማቆም አለብን፣ ማምጣት አለብን። እያለቀሰ ለወጣቶች ለእናንተ የምንጸልዩ ለምንድን ነው? ትውልድ እያለቀብን ያለው ከስር ህፃናቶች እያለቁ ነ እዚህ ሚዲያ ላይ ቁጭ ብላችሁ ብቻ ኑና ስሙ። በስምንት ዓመት የተደፈሩ ሰዎች እያጋጠመን ያለው፣ በአስር ዓመት የተደፈሩ እነዚህ ልጆች ትራማ ውስጥ ገብተው ህመም ውስጥ ገብተው ታውቃላችሁ፣ የሚያወራቸው አገልጋይ አተው ራሳቸውን እያጠፉ ነው ያሉት። በምን ሰዓት እኔ ላውራ? በመድኃኒዓለም እየሰማችሁ ነው ያላችሁት። ይሁላችሁ በአጎት በወንድም በአባት የተደፈረ ሰው ብዛት እኔ ስናገር ሰምታችኋት። ብሩክ እያምርበታል ይህን ሲናገር። ቸርች ውስጥ የሚያወሩት ሰው አተው እያለቁን ያሉት አገልጋዮች ያስፈልጉናል። እባካችሁ ልለምናችሁ፣ እኛ ለክብራችን እየተጣላን ትውልድን አናስጨርስ። እግዚአብሔር አንድ ቀን ይጠይቀናል። መድኃኒት ሰጥቶን መድኃኒቱን ይዘነው ትውልድ እያለቀብን ያለው ወጣቶች እያለቁ ነው ያሉት። እናቶች በዲፕሬሽን ውስጥ ነው ያለው፣ ልጆቻቸውን ነፃ ማውጣት አቅቷቸው። እዚህ ላይ መጥተው ሲያናግሩን ቸርች እንዴት እናማከር ይላሉ። ፓስተሮቻችን ገበናችንን በአደባባይ ያወጣሉ። ሰው አደባባይ ላይ መጥቶ ቸርች ውስጥ አያሳዝናችሁም? እኛ እኮ አደባባይ ላይ ነው ያለ ነው። እዚህ አደባባይ ላይ ነን። ለእኛ ሲነግሩን ነፃነት ብቻ ስለሚሰማቸው፣ ቸርች ግን በጣም እያመማቸው ነው ያለ። በእግዚአብሔር ፍቅር ልጠይቃችሁ፣ ትውልድ እያመለጠን ያለው እያለቀብን ያለው ልለምናችሁ። እዚህ ውስጥ የምትሰሙኝ ከታች የምትሰሙኝ እባካችሁ ትውልዱን እናስመልጥ፣ እናልቅስ። የምንጣላበት ነገር ብንታረቅ ይሻለናል፣ ህይወትን እናድንበታለን። ስለኛ አይደለም። እመኑኝ፣ በአንድም በሌላ መንገዱ ይሄ ፕላትፎርም ሊዘጋ ይችላል። ሲኦል ግን አይዘጋም ኢየሱስ እስኪመጣ ድረስ። ይውጣል በተለያየ መንገድ። እግዚአብሔር ፊት ነው የምላችሁ። እዚህ ላይ ያለነውን አገልጋዮች እግዚአብሔር አንድ ቀን ይጠይቀናል። አንድ ቀን ይጠይቀናል። ሶ ፕራይድፉል፣ ይቅርታ ለመባባል ኩራታችን ትውልድን እየገደለን ያለ ነው። ስለማንም አይደለም በእውነት ማፍረው ምን መሰላችሁ? ሞት በራፍ ላይ ቆሞ እያንኳኳን ያለው ዲኖ ሃመኒ ሚኒስተር ዲፕሬሽን ውስጥ እንዳለ። ስንት ትዳር እንደተፈታ ታውቃላችሁ? እንደተፋጡ ስንት የበአገልጋዮችን ነው እያወራ ያለው። እዚህ መጥቶ የሚለፈልፉላ ትዳሩ ቤት ውስጥ የተፋታ ነው። እመኑኝ፣ እግዚአብሔር ምስክሬ ነው። እንኳን ይህን ፕላትፎርም ላይ ያገለገልኩኝ ድካሜንም እግዚአብሔር ለምን እንደፈለገኝም የገባው በዚህ ፕላትፎርም ነው። ለአንድ ነገር እንጋጭ፣ ትውልድ እያለቀብን ነውረኞች ናችሁ በእውነት። እዚህ ጋር እንኳን ኮመንት የሚጽፉ ነውረኞች፣ ትውልድን ማለቅ ምንም የማይመስላቸው የሚወዱ ሰው ሲነካ የሚያብጡ አሳፋሪ ናችሁ። እያወራን ያለነው ትውልድ አለቀብ ነው። እንትና ለምን ተነካ፣ እንትና ለምን ተነካ? ምንድን ነው ፖይንቱ እንዴ?
ኢየሱስ እኮ ነው የሚያድነው። ጋይስ ለለመናችሁ እዚህ ላይ አላችሁ በእግዚአብሔር ፍቅር እምትሰሙኝ ሁላ ከውስጥ መስመር እየሰማችሁኝ የሚያላችሁ መለመናችሁ አንድ ነገር ነው። ምንም ሆኝ አይደለም፣ ግን እጃችን ላይ ደም አለ ትውልድን እናድን። መድኃኒት ሰጥቶናል ኢየሱስ። መርዝ ጋር አንቀላቅለው ይሄንን ኢየሱስ፣ ይሄን መድኃኒት ለትውልዱ ከመርዝ ጋር አንስጠው። ንጹህ መድኃኒት ነው አብ የሰጠን። ሞት አይቀርም፣ አንድ ቀን እንቆማለን እግዚአብሔር ፊት ለፊት አንድ ቀን እንቆማለን። ያልፋል። እድሜ እንኳን ይወቅሰናል። በእውነት እድሜ ይወቅሰናል። በዚህ እድሜ አትቀጥሉም፣ በዚህ ጉብዝና አንቀጥልም። ስንሰደብ ምንም የማይመስለን ዘመን ይመጣል ከፊታችን። ብቅት ብሎ ምንታውት ልጆች ናቸው ምንላቸው ዘመን ይመጣል። እንኳን በእግዚአብሔር ምሕረት ቀርቶ እድሜ ያስተምረናል። አታሳፍሩ ባካችሁ። እኔ ዱርዬ የምወደው ለዚህ ነው። ጥንብት ያለ ዱርዬ ምንም አይመስለውም። የእውነት ዱርዬ ያልኳቸው ነው። በጣም የገባቸው ዱርዬዎች፣ በጣም በጣም የገባቸው ኢየሱስ ገብቶን ኢየሱስ ገብቶን መድኃኒት ይዘን ጎበዝ። ትውልድ እያለቀብን እባካችሁ በእግዚአብሔር ልጅ ልለምናችሁ፣ ይብቃን ትውልድን እናድ። አሩ ነው የምትሉት ነገር ካለቀ ፓስተርዬ፣ ሰላም ለእናንተ ይሁን። ሰላም ይብዛይ። አሜን። መኪና ውስጥ ገብቼ ወደ ዶክተሬ ጋር እየሄድኩ ነው ለሕክምና። ስለ ጸለያችሁልኝ እግዚአብሔር ዘመናችሁን ይባርክ። ተባረኩ። ቅድም ስደውል ላይቭ ላይ እንዳለህ አላየሁም ነበር። ሆነ ጸልይልኝ ብዬ ልልህ ነበረ መደወሌ። ከዛ ስትመልስ ማለት ስትዘጋው ላይቭ ላይ ይኖር ይሆን ብዬ ስገባ ሳይህ በዚህኛው ስልኬ ላይቭ ላይ ናችሁና በጣም ይቅርታ። ተባረኩ ስለጸለያችሁልኝ ለእኔም ለወንድሞችም ጭምር። በእርግጥ በጣም ጸሎት ያስፈልገናል ለሁላችንም፣ ለራሴም ጨምሮ ለሌሎችም ወንድሞች ስማቸው ለተጠራ ላልተጠራ በጣም ጸሎት ያስፈልገናል። አመፅ በዛ። ትዕቢት ዘርዝሮ እህል እንደሚወጣ እንግዲህ ለእናንተው የተገለጠ ስለሆነ የእግዚአብሔር ሰዎች በማናችን ላይ ያ ነገር እንደሚታይ በሰው መመዘኛ ሳይሆን በእግዚአብሔር ቃል መመዘኛ ትዕቢትን የምትረዱት ከሆነ ያው መቼም የትዕቢትና የትህትና መረዳታችን በእግዚአብሔር ቃል ያልሆነ አለ። በባህላችን ኢትዮጵያዊነት ትሁታን ተብለው የሚባሉ ምን አይነት ሰዎች ናቸው፣ ትዕቢተኞ ተብለው የሚባሉ ምን አይነት ሰዎች ናቸው ብሎ የሚለውን ያው ካደግንበት ከእያንዳንዳችን ማህበረሰብ ከወጣንበት እንደዛም እንረዳበታለን። ዝግ ብሎ የሚናገር አንገቱን የደፋ ትሁት ነው ተብሎ ይባላል። ቀና ብሎ የሚናገር እንደዚሁም ደግሞ ደፈር ብሎ የሚናገር ትዕቢተኛ ተብሎ ይባላል። እሱኛው የመጽሐፍ ቅዱስ መስፈርት አይደለም እና በእሱኛው መስፈርት ሳይሆን በመጽሐፍ ቅዱስ መስፈርት ኤርሚያስንም ይሁን ፓስተራሊን እንዳልክም ይሁን ሰንበዲ ሌላ ትዕቢተኛና ትሁት መሆኑን በእግዚአብሔር ቃል ሚዛን ስለምትመዝኑ ማናችን ትዕቢተኞች ማናችን ትሁታን እንደሆነ የእግዚአብሔር መንፈስ ስላለባችሁ መንፈሳውያን ሰዎች ስለሆናችሁ እንትን ትሉታላችሁ እና ትለዩታላችሁ። በእርግጥ ጸሎት ያስፈልገናል። ጸሎትን ብቻ ሳይሆን ምክርም ጭምር ያስፈልገናል። ምክር በጣም ነው የሚያስፈልገን እና አንዳንዶቻችን እንመከር ይሆን አይዶን ነው። ስለ ራሴ እንዳልናገር ብዬ እንጂ እኔ ሜንቶር የሚያደርጉኝ የሚመክሩኝ አገልጋዮች አሉ በዓለም ዙሪያ። በጣም ከራሴ ከፓስተሬ እና ከቤተክርስቲያን መሪዎች ጀምሮ ማለት ነው ብለን ጎዳና ላይ ያደግን ሰዎች አይደለን። ቤተክርስቲያን አለን። በአገር ቤትም ሳለው ጉባኤ እግዚአብሔር አሴምብል ቸርች ቤተክርስቲያኔ ነው።
አሁንም ስመጣ ሻይሎ የክርስቶስ ቤተክርስቲያን ፓስተር ሰለሞን ደሳለኝ ፓስተሬ ነው ታቁታላችሁ እና ማገረግልበት ምገረግልበት ቸርች አለና ምን አሎቻችንን እዚህ ሶሻል ሚዲያ ላይ እናገረግልን ሰዎች ቤተክርስቲያን እንዳለን መሪዎች እንዳሉን አናቅም ከሱ በላይ ከነሱም በላይ ደሞ ከምንም በላይ ጌታ እንዳለን እንኳን ምን ያህል ያስተዋል እንደሆነ አላቅምና አሁን የተፈጠረው ነገር ባይፈጠር ደስ ይለን ነበር ግን መፈጠሩ በስርዓት መሆን ስላለበት አድርገናል ለምን ተብሎ ቢባል የስንቶች ራይ የስንቶች ያገልግሎት ዘመን መንገድ ለማበላሸት በመንገዳቸው ላይ በመቆም በጨካኞች አላማ መክሮና ዘክሮ ከወደቀበት ለማንሳት ከሳተበት ለመመለስ ሳይሆን ሰባብሮ ከጥቅሞች ለማድረግ የተሄደበት መንገድ ርቀት ያው ስንፍናችንም ብርታታችንም አደባባይ ላይ ስለተገለጠ ለእናንተ ግልጽ ነው ቤት ከፍተው የኢየሱስ ክርስቶስን ጌትነት የማያውጁ አንድ ነፍስ ወደ ጌታ እንዲመጣ ጥሪ የማያደርጉ ኤርሚያስ ተጀምሮ እስከሚጨርስ ድረስ ፓስተር ይጨርሻል ሌላ ተልከታልጋ ፓስተር እሺ እሺ ያ ኦኔት ኤርሚያስ ለመሰለ you know ሁላችንም ማምን ምናምንበት አካሄዶች አሉ አምናለሁ ሁላችንም ግን እንትን የተበላሸሙት ነገሮች በጣም ብዙ ናቸው በሁሉም አቅጣጫ ማለት ነው እኔ ማምነው ሁላችንም በነሰበር ጥሩ ነው ብያምናለሁ ሁላችንም በቃ ነው ካልተሰበረ መድኃኒት አይመጣም ምክንያቱም ሁላችንም የሪዛልቱ ውጤቱን እያየን አይደለም እያደረገን ያለነው የሚፈጨው ነገር በጣም በዛ ይርሚ የእውነት ይሄ መንፈስም የሚሰብር ነገር ነው ይርሚ አስበው እኮ ስለዚህ ፓስተር የስንት አገልጋዮች ስንት ቤተክርስቲያን ውስጥ ያሉ አገልጋዮች በመድሪቱ ላይ ያሉ ፖሊስ የነን አገልግሎት ሲጨርስ ደውልልኝ እሺ በቃ እንደዛ ነው ውስጥ መነግርህ ነገር አለ ግን ዳሜጁ ቀላል ነገር አይደለም የሰውን አሮጌ ፋይል ይዘው እየዞሩ የሰውን ታሪክና የሰውን ዴስቲኒ የሚያበላሹ የነበሩ ሰዎች እነሱም ላይ እንዲደረግባቸው እንደሚችል በጣም በብዙ ማስጠንቀቂያ ተሰጥቷቸው እግዚአብሔር ይሄን ድል ሲሰጠን ሶሻል ሚዲያ ላይ ፓስተርዬ በእግዚአብሔር ምሕረትና በእግዚአብሔር ጸጋ እንደቆምክ እየተናገርክ ነው እንደቆምን እየተናገርክ ነው በእግዚአብሔር ጸጋና በእግዚአብሔር ምሕረት የቆምን ሰዎች ለሌሎች ሰዎች በሚራራ በእንባልብ አሁን ቀደም እንደምታረጉት ነው የምትጸልዩት እንጂ እኔ ብቻ ነኝ ብለህ ባንድ ብሮ አቆመዋለሁ ሚዲያውን ብለህ ካልክ አይ አታቆመውም ብሎ ደግሞ ፍለፊት ላይ የሚቆም ትውልድ አለ ያ ትውልድ እኔ ነኝ ለማንም ይሁን ለማንም ያቆመን ጸጋው ነው እኔ ባንተ ላይ አንተ በኔ ላይ ለተሰለጠን የበላይ የጽድቅ ተጽኖ አለኝና አንተ ዝም ብለ ምናምን ነገር ነው ብሎ በሚል አይነት ነገር ላጥላላህ ላብጠለጥል አይቀርም በውስጥ መስመርና አውራ ግድ ይለ እናውራ ታንክ ዩ ወንድምነት ያታው ባረክ ወዳለው የእግዚአብሔር ቀኙና የፊቱ ብርሃን ከእናንተ ጋር ነው ያለው አሜን በርቱ አገልግሉ ቀኙና የፊቱ ብርሃን ከእናንተ ጋር ነው ያለው እሺ ጸጋ ይብዛላችሁ ተባረክልን ወገኖች ሁላችሁም ተባረኩ ያብሽ ባ ጌታ ይመስገን ጌታ ቸር ነው አሜን ጌታ ቸር ነው ጌታ መልካም አምላክ ጸሎቶች ላይ እንበረታለን ጌታ ይረዳው እኔ እንትን ነው ማምነው እንደው በእናታችሁ ለመመጻደቅ ምናም አም ታየርድ አም ሪሊ ታየርድ ደክሞኛል ጌታን ደክሞኛል አም ታየርድ የሰው ሞት መስማት ደክሞኛል የሰው ሀዘን መስማት ሰምቶኛል ላይክ ዊ ሃቭ ሶ ማች ሜስ በእውነት አም ጀስት ሪሊ ታየርድ እና ይህን ሳምንት እንደው ብንጾም ከለ በቃ ለሁሉም ለአማንዬም ለማነው ለአቡናም ለኤርሚም ግድ የላችሁ መንጸልይ እንደው በእግዚአብሔር ፍቅር እዚህ ውስጥ ያላችሁ በጣም በተለያየ ደጋፊዎች እንዳላችሁ አያለው አንቺስ
እንሳሳታለን እንስታለን በጣም ብዙ ነገር መናገር ይችላልው ግን እንደው ይሄን ሳምንት እዚህ ውስጥ 1400 ሰዎች እየሰማችሁኝ ያላችሁት ምትወዱን ከሆነ አገልግሎታችን ተጠቃሚ ከሆናችሁ ያማኒም ያቡናም የኤርሚም ያአሊም የሁላችን ተጠቃሚ ከሆናችሁ ጸልዩልን በእግዚአብሔር ፍቅር ለለመናችሁ በጌታ ፍቅር ለለመናችሁ የእውነት እኔ ከማንም ጋር አላወራም ከማንም ጋር ህብረት የለኝም እዚህ ጋር እንድታቁ ፈልጋለሁ ከማናቸውም ጋር ህብረት የለኝም አሮናቬኒ ነገር የለኝም እኔ መስመሬን ይዤ እየሄድኩ ነው በቃ ጌታ ያሳየኝ መንገድ ይሄ ነው ጌታ ይሄን ነው ስበካለ አገልግል ያለኝ ይሄን በዚህ መስመር ላይ እንዲማብጣብኝም ሰው አልፈልግም መሄድም አልፈልግም ግን አንድ ነገር አደርጋለሁ የእኔ የኢየሱስ ነኝ ብዬ ስል እነሱም የኔ ናቸው ብዬ አምናለሁ የእኔ የኢየሱስ ቆንቆኝ አቡናም የኔ ነው አማኒም የኔ ነው ኤርሚም አንግባባም ማለት ወንድሞች አይደሉም ማለት አይደለም እንድትጠነቀቁ ፈልጋለሁ በጣም እንድትጠነቀቁ ፈልጋለሁ አብያተ ክርስቲያን አይዳኘን መስቀል ነው የሚዳኘን ደሙ ነው የሚዳኘን የክርስቶስ ዙፋን ነው የሚዳኘን ወንድሞችን የተከፈለልን ዋጋ ስላለ የእውነቴን ነው የምላቸው እዚህ ጋር ስለ ይቅርታ ያስተማረን ትውልድን እየተናጠቀን ማንንም ምንጠላበት የማንንም ወገን ምንሆንበት ምክንያት የለም ልባችንን አይምሯችንን እንጠብቃለን ለምን መሰላችሁ እኔ ዛሬ ተናገሬ ነገ ሲገባኝ አይቻውቃል ያልገባኝ ነገሮች ስላሉ በማንም መወደድ አልፈልግም ጠልተውኝም ወደውኝም የሚያመጡብኝ ለውጥ የለም ነገር ግን እዚህ ውስጥ የምትወዱን ከሆነ በኤርሚ ተጠቅማችሁ ከሆነ በአቡና ተጠቅማችሁ ከሆነ በአማኒ ተጠቅማችሁ ከሆነ እዚህ ላይ ላሉ እንዳለ ተጠቅማችሁ ከሆነ ይሄን ሳምንት ጾም ጸሎት እንድትይዙ በእግዚአብሔር ፍቅር ጠይቃችሁ ይሄንን አደርጋለሁ የምትሉ ሰዎች አንድ ቁጥር ጻፉልኝ 1400 ሰው አያል አንድ ቁጥር ጻፉ ቴንክ ዩ ተባረኩ ቴንክ ዩ ሶ ማች ተባረኩ ጌታ ይባርካችሁ በእውነት እግዚአብሔር ይባርካችሁ ቴንክ ዩ ሶ ማች ጋይስ ቴንክ ዩ ጾም ጸሎት የምትይዙልን ለኛ ላገል ቴንክ ዩ ሶ ማች ቴንክ ዩ አይ ሪሊ ሪሊ አፕሪሺየት እግዚአብሔር ዘመናችሁን ይባርክ ባካችሁ ያስፈልገናል ጣም ያስፈልገናል አበባ እንደምትሰጡን ሁላ ስጦታ እንደምትሰጡን ጸሎት ያስፈልገናል እባክ 1400 ሰው ያለው ይሄን ሳምንት ጾም ጸሎት ለዚህ ሚዲያ ላይ ላሉት እነ ማን ነው ዳንኤል ይልማ ጸሎት ያ ዳኒ ኡነት ለሁሉ ኡነት ያ ማሜ ማመድ አበባው ያስፈልገናል ጸሎት በምን ውስጥ እንደምናልፋታቁም ጋይስ በጣም ሰዓት ውስጥ ነው ይያለፍ ከዛ አልፎ ደግሞ ከወንድሙስ ጋራ ደግሞ ያደክማል በጣም ያደክማል ሶ አሁን ወገን ከመትሆኑ የእግዚአብሔር ወገን ሆናችሁ ጸልዩልን one week from now on ማለት ነው for one week እንጸንጹም ሲበቅ ሚዲያ ላይ ለሚያገለግሉ ሁላ ማለት ኦኬ በቃ ለሚያገል ለዳጊ ኦኬ ለዳጊ ደግሞ ለልጆቻቸውም ጸልዩ ሚዘገነን አጫጭር ቪዲዮዎች ይሰማሉ ምንድን ነው የሚለው በቃ ነው አቁ በጣም ይዘ ልጆችን የሚዘልፍ ቤተሰብን አው ስማቸውን ያ አማኒዬ ዳጊ ኤርሚ አቡና በቃ በጣም አሉ አይደለ ሚዲያ ላይ ያገለ ኢንክሉዲንግ እንዳልክ ጸልዩለት ለእንዳልክም ጸልዩ በእግዚአብሔር ፍቅር ጠይቃቸዋል እኔ የሚገርማቸው ነገር ልንገራቸው ለአክሊል ጸልያለሁ ለማን ነው ለመዝሙረ ጸልያለሁ ጌታን ነው ማለት ለኦርቶዶክስ ላይ እየሰሩ ላሉ ልጆች ሁሉ ነው መጸልየው ነው ስጸልይ ጌታ ነው የሚሰማኝ እናንተ ስለማሰሙኝ አያገባችሁ ጌታ ነው ጸሎቴን የሚሰማው ሶ እኔ አምናለሁ ሰው በጌታ ፍቅር ለለምናችሁ ሚዲያ ላይ ያገለገለላላችሁ ላለን ሰዎች ጸልዩልን
ታደጉን በእግዚአብሔር ፍቅር ጠይቃችኋለሁ። ናሆምዬ፣ ያሚ፣ አቢ፣ ሚኪዬ እንዳልክ ምህረት የምትሉት ነገር ካለ ልስማችሁ። ከላይ ሊጀምርና አሁን መስ አቢ ያሚ እየገባ ይቀጥላል። ሰማ ያ ለሌ የፈለኩት ምንድነው? አይ ጀስት ሆፕ ሁላችንም እንድናቅ ላይክ ልብ ውስጥ ያለው ነገር ከኛ ይልቅ የእግዚአብሔር ልብ እንደሚሰበር ልብ ብንል የኛ ምን ያህል እንደተሰበረ አየን አይደለ? በወንድሞች ጥል ደስ እንደማይለን እግዚአብሔር ደግሞ አንድያ ልጁን የሰጠ አባ አምላክ እንዴት ልቡ እንደሚሰበር እና በእውነት እግዚአብሔርን እንፍራ። አንድ ወገን ስንሆን ራሳችንን ክርስቲያን ብለን አንድ ሊያረገን የመጣ ኢየሱስ አንድ ኢየሱስ ይያለ የዚህ ነኝ የዛ ነኝ ማለት አንደፋፈረው እግዚአብሔርን ያን ያህል ማለት ነው። እግዚአብሔርን እንፍራ፣ እግዚአብሔርን እንስማ። እንዳልከው ደግሞ ፓስተር ትውልድ አለ። እኔ በጣም ታናሽ ነኝ፣ ፕሮባብሊ ከዚህ ውስጥ ካሉት በጣም ታናሽ ነኝ። ግን ልቤ ግን ያለቅሳል። ስንሰማ ልባችን ያለቅሳል፣ ስናይ ልባችን ያለቅሳል። እንዳለው ነው ፓስተር፣ ብዙዎች ተስፋ ቆርጠው ቁጭ ያሉ አሉ። ብዙዎች በዲፕሬሽን ውስጥ ኤግዛይቲ ውስጥ ድረግ ውስጥ ቁጭ ብለው የሚሰሙ አሉ። ይሄ አራት ማዕዘን ክፍል ውስጥ አይደለም፣ ዓለም ነው የሚሰማን አይደለ? ይሄን ስናወራ ስለዚህ እባካችሁን ትውልድ አለ። ሌላ ደግሞ ቅድም እንዳልነው ነው እግዚአብሔር ይጠይቀናል። በጌታ ፊት ስንቆም ወንድማችንን ይጠይቀናል። አም ሶ ሶሪ እኔ ያላበኝ ነው ይሄንን የምለው ማለት ነው። ይጠይቀናል ጌታ ወንድምህስ እህትስ ይላል። እዚህ ጌታን እንፍራ በጣም እንፍራና ያ ጌታ ይረዳናል። ደግሞ ሀምብል ስንሆን ስንሰበር ማይ ጉድነስ የሚመጣው ፌቨር እንሰማ ብለን የምንጮህበትን እንትን ረስተን ጌታ ጆሮ ይሰጠናል። እና ጌታ ይርዳን፣ ጌታ ይታደገን። እውነት ሁላችንንም በመስመር እኔም የሳትኩት ነገር ካለ እግዚአብሔር ወደ መስመሩ ያስገባል እና እሱን እናምነዋለን። ፓስተር ቴንኪ በጣም ስለጸለይክ። ያ ጌታ መልካም ነው። በቃ ሌላ ምንም የምንለው ነገር የለም። ዊ ጋት ጂዘስ ሶ ትኩረታችን ኢየሱስ ላይ ይሁን። ኢየሱስን አይተን አንባላም፣ እርግጠኛ ነኝ። ኢየሱስን ያየ ሰው አይናከስም፣ እርግጠኛ ነኝ። ዞረን ስለተመለከትን ነው እየተባላን ያለ ነው። እና ጋይዝ እንደ አካል ማሰብ ከጀመርን እውነት አንድ ላይ መጓዝ እንችላለን፣ በእውነት መነሳሳት እንችላለን። ዊ አር ዘ ቦዲ ኦፍ ክራይስት። እግዚአብሔር አንድ ነገር ይፈልጋል ከኛ፣ አገልግሎታችንን ሳይሆን ለአገልግሎቱ ያለን ልባችንን ነው እግዚአብሔር የሚፈልገው። በሳ ሄርት እግዚአብሔር ጉዳዩ ከልባችን ጋር ነው። እና እግዚአብሔርን ቅናት እንቅናለት። ዳዊት እንደቀና እግዚአብሔርን ደስ የሚያሰኘውን ነገር አይ ዘንድ እሻለው እንዳለ እግዚአብሔርን ደስታ ማየት ይሆንልን። በእውነት እግዚአብሔር የመጨረሻ ደስታው ልጁ ኢየሱስ ሲታይለት ነው። ኢየሱስ ቦግ ብሎ ሲወጣ ነው እግዚአብሔር የሚደሰተው። የአብ የመጨረሻ ደስታው ያ ነው። ረካው የሚለው ልጁን ሲያየው። ስለዚህ ያ ወደ ቃሉ እንመለስ። ሌትስ ሪፐንት። እግዚአብሔር መሐሪ ነው፣ ምሕረቱ አያልቅም፣ የዘላለም ነው። ለዘላለም እግዚአብሔር ምሕረት እና ወደ ቃሉ ከተመለስን አዝ ብራደርስ ደግሞ እንደጋገፍ፣ አንሳለቅበት፣ አንሳቅ። እዚህ ጋር ሆነ ተብሎ የምንሳለቅበት ጉዳይ አይደለም ጋይዝ። እትስ ጀነሬሽን ጉዳይ። አቢጉ እንዳለችው ነው ብዙ ጀኔሬሽን አለ ሊድን የሚገባው። በጣም ብዙ ጀኔሬሽን አለ ጋይዝ። ዳርክነስ ውስጥ ያሉ ላይክ ወንድሞቻችን ላይክ ትውልድ አለ በጣም ብዙ ሊድን የሚገባው ፕሬየር የሚያስፈልጋቸው ሰው። ለእነሱ ምንጸልይ እንዲያደርገን ጌታ ሁላችንም እንያይዝ። ሌትስ ፕሬይ ፎር ዘም። ምንጸልይ ሁላችንም አንድ ለአንድ እንጸልይ። እኔ ለአንድ ሰው የሆነ ሌትስ ጀስት ቴክ ታይም ወደ ሎርድ ከጌታ ጋር ጊዜ ወስደን እንጸልይላቸው። ጌታ ደግሞ መልካም ነው፣ ያስቀናል። ኢየሱስ እናየዋለን በእውነት እና ያ እጅ ለእጅ እንያያዝ እላለሁ።
ተባረኩ። ምንድነው? ያ ደስ ብሎኛል። መጸለያችን ጌታ ይባረክ። ጌታ እየረዳን ነው። እና ቀደምም ስለነበረው እኔ አንድ ነገር ነው ማስበው ማለት ትናንትና እና አስተውሳለሁ የመጣውበት መንገድና ጌታ ረድቶኝ ዛሬ ልጅ ሆኛለሁ በክርስቶስ ኢየሱስ። እና ብዙዎች አሉ አንድ እርምጃ ይቀራቸው በዚህ ሚዲያ ላይ የሚከታተሉ የሚሰሙ የእግዚአብሔርን ቃል የሚናፍቁ እና እዚህ ሚዲያ ላይ በሚሆነው ነገር ሁሉ ብዙ ተጽዕኖ ነው የሚፈጠር በተለይ በአገልግሎቶች። ስለዚህ ሚዲያ ላይ የሚደረግ እና እንደ አማኞች ለመሆናችን መጠን ክርስቲያኖች እንደመሆናችን መጠን በተለይ ደግሞ አገልግሎቶች የሚናገሩት የሚያደርጉት ድርጊት በጣም ወሳኝ ነው ለትውልድ ለጠፋው ትውልድ ላልዳ ነው እና ሁልጊዜ እኔ ልቤ ያዝናል ለምን ይሄንን በሚያዩ ሰዓት አረ ጴንጤ ከመሆንማ ሚላስተሳሰብ ሊመጣ ይችላል። ስለዚህ ለትውልድ እናስብ እናደርገውን የምንናገረውን ሚዲያ ላይ የሚተላለፈው ነገር ሁሉ በጣም ተጽዕኖ ስለሚፈጠር because አገልጋይም ኢንፍሉዌንሰርም ስለሆናችሁ ማለት ነው እዚህ ሚዲያ ላይ በእግዚአብሔር ቃል የምታገለግሉ including አልይ ማለት ነውና እዚህ ውስጥ አስተዋጽኦ የዛሬ አመት 150 ሰው ነበር እየመጣ የሚማረው እና after 1 year ከ1500 1700 ኖርማል ሆኗልና ይሄ የእግዚአብሔር ሞገስ እግዚአብሔር ሲረዳ ነውና ደግሞ ኢየሱስ ባለበት ፍቅር አለ ኢየሱስ በሚሰበክበት ፍቅር አለና ይሄን ፍቅር ደግሞ ሚዲያው ላይ ሁሉ እንዲሆን ሁላችንም እንድንጸልይ አንደኛ ጴጥሮስ ላይ እንደዚህ ሚል ካለ አይደለ ምዕራፍ 3 ላይ ቁጥር 8 ላይ እንደዚህ ላይ በኢየሱስ ማነባለው በመጨረሻም ሁላችሁም በአንድ ሐሳብ ተስማሙ ይላል እግዚአብሔር እርስ በራሳችሁ ተሳሰቡ እንደ ወንድማማቾች ተዋደዱ ይላል ከዛ ሩሮችና ትሁታን ሁኑ ይላል ስለዚህ የተሰጠን ትእዛዝ አለ እግዚአብሔር ቃል እኛ ምን መራው ክርስቲያን ደሞናችን መጠን ያ የኛ ሃንድ ቡክ እግዚአብሔር ቃል ነው ማለት ነው የሆነ ጥያቄ ሲኖርን መልስ እንፈልግ ጋይጣም እናገኝበትና በቃ ሌላ ቦታ ግብዝነት የሌለበት የወንድማማች መዋደድ በመዋደድ ተዋደዱ ይላል ስለዚህ ዝም ብለን ሳይሆን ከልብ የመነጨ ከውስጥ ከመንፈስ የሆነ ርህራሄና ትህትና እርስ በራሳችን ብናሳይ ለብዙ ለዳኑት አይደለም እኔ መጨነቀው ባይዘው ላልዳኑት ለሚሰሙ እግዚአብሔርን ቃል ለመማር ወቅቱ ለሚመጡና እንደዚህ አይነት ነገርን በዚህ በቲክቶክ ላይ ለሚመለከቱና ወደ ኋላ ለሚሉ ነው እኔ በጣም ልቤ የሚያለቅሰውና ይሄንን የምትሰሙ ካላችሁ ካገልጋዮች በዚህ ነገር የሚመለከታችሁ ባካችሁ ትውልድን እናስብ ፕራይዳችንን ወይ የራሳችንን ክብር ሳይሆን እግዚአብሔር የጠራን አጠራርኛ ለራሳችን ድነን እጅና እግሮቻችን አጣምረን ወይ ደግሞ የራሳችን ክብር ያስከበን እንድንኖር ሳይሆን በእግዚአብሔር መንግስት ላይ ይጨመሩ የሚያስፈልጉ ብዙዎች በተለይ ወጣቶች ግራ የገባቸው ዲፕሬሽን ላይ ያሉ በቃ መንገዱ ይጠፋባቸው እነሱን ደግሞ እናንተ አገልጋዮች ናችሁ የምትታደጓቸው እና የዘመኑ ድሮ ወንጌል እንግዲህ ወይ ደግሞ አሁንም ወንጌል በየመንገዱ ላይ ይሰራልና የዚህ ሲዝን መንገድ ደግሞ ሶሻል ሚዲያ ስለሆነ ወጣቱንም እንደርስበት ይሄ ሶሻል ሚዲያ ስለሆነ ፕሊስ ቅዱሳን ወንድምና እህቶች ሁላችንም ወጣቶችም ዩሮፕ ፎር ጂዘሶች ሁላችንም የምንናገረውና የምናደርገው ነገር ክርስቶስ ኢየሱስን ብቻ ያሳይ ቸርነቱ ምህረቱና ፍቅሩን ያሳይና እግዚአብሔር ደግሞ ይረዳናል እና እንጸልይላችሁ ለወንድሞቻችን በጣም ወዳችኋለሁ ተባረኩ በረከኝ መስይ ፓስተር የኔን ልቀጥል እሺ ሁላችሁም እንዳላችሁት ነው ያው በጊዜ ላለመውሰድ እኔ መናገር የምፈልገው ስፔሻሊ ዋናው አሁን እኛ ከኛ የሚጠበቀውን አድርገናል እንደ ክርስቲያን ልንቃትት ልንጸልይ ነው የሚገባው ደግሞ ለሁለት ለሶስት ሰው ብለን ይሄን ሁሉ ጊዜ ማባከን አይጠበቅብንም
በቃ ብዙ ሚሲ እንዳለችው በጣም ብዙ የሚጠብቀን ትውልድ አለ። በጣም ብዙ ማለት በጣም በከፍተኛ ጨለማ ስርዓት ውስጥ ያለ በጣም ብዙ ትውልድ አለ። ማስመለጥ ያለብን ትውልድ አለ። ሚገርም ፓስተርዬ ሳሙና እኮ ሻወር ስትወስድ ሳሙና ጣለኝ ትላለህ እንጂ ሳሙና እኮ አይጥልህም። አሟልጮ እኮ እሱ የለም ዞር ይላል። እኛና እኮ የሚጋጨው መሬቱ ነን። እና እነዚህ ልጆች እግዚአብሔር ያስመልጣቸዋል ማለት እግዚአብሔር የክብሩ መገለጫ አድርጎ እነዚህ ልጆች አሁን ያወጣቸዋል። ሀምብልነትን ሰጥቷቸው ይቅርታን ሰጥቷቸው እነዚህ ሰዎች ይወጣሉ። ቃሉን አውቀው ቃሉን ኖረው ወድቀው የሚቀሩበት ምክንያት የለም፣ ይድናሉ። እና እዛ ጋር ግን እየሄድን ስፔሻሊ ድነን ክርስቲያንን ብለን ከኃጢአት ምልልስ ውስጥ ወጥተናል ብለን እዛ ጋር ሄደን ለአንዱ ሼር ለአንዱ ኮመንት እያልን ይሄ ነገሮችን ልክ እንደ ሳሙናው እንትን የምንል ሰዎች፣ ግጭት የምንፈጥር ሰዎች ክርስትና ያ አይደለም። ክርስትና እግዚአብሔርን በማወቅ መመላለስ ነው። በሀምብልነት በጭምተኝነት ዝም በማለት መኖር ክርስትና፣ ወደ እግዚአብሔር ብቻ በመቃተት መኖር ነው። እና እኛ ስለጸለይን እግዚአብሔር ይመስገን፣ ክብሩን ይውሰድ። እግዚአብሔር መልካም ነው ማለት እንኳን ጸልየንበት እኮ ልክ ቅድም እንዳላችሁት ለዳዊት ሳይሆን ለልጆቹ ከሱ ለሚወጡት ነገሮች ነው አይደለ? እግዚአብሔር ያንን አይቶ ነው እኮ ዳዊትን የወደደው አይደለ? እንደ ልብ ያለው። ስለዚህ እነዚህን ሰዎች ለእነሱ ብቻም ሳይሆን ነገ በእነሱ ለሚድኑት ሰዎች ሲል ያድናቸዋል። ደግሞ የእነሱ ናቸው፣ መልካም ይሆንላቸዋል። እና በቃ ነገሮችን የምታባብሱ ከሌላ እምነት አይደለም፣ እዚሁ ፕሮቴስታንት እምነት ውስጥ ሆናችሁ ሳይድ የምትይዙ ሰዎች ሳይድ አይጠቅምም። የእኛ ሳይድ የእኛ ሁልጊዜ ርዕሳችን ክራይስት ነው ሊሆን የሚገቡ። በቃ ለሁላችንም ለአማንም፣ እኔ ፐርሰናሊ የተፈጠረውን አላውቅም፣ ግን ለኤርሚም ለሁሉም እግዚአብሔር ልጁን የሰጠው እኩል ነው፣ እኩል ነው ያካፈለን። ስለዚህ እኛ የምንለየው ክርስቲያን ወይም ደግሞ የተሻለ የምንለው የለም። እኛ በእግዚአብሔር ፊት ሁሉንም ማየት አለብን እኩል አድርገን። እግዚአብሔር ይባርካችሁ። ከዚህም በላይ ደግሞ እንደተባለው እንጸልያለን። ደግሞ የጻድቅ ጸሎት ተጽዕኖ ትፈጥራል። እንጸልያለን። ጌታ ይባርካችሁ። አቲንክ እንትን አን በቃ አን ነዛ ነዛ አይደል አልዬ? አዎ እኔም ልል ነበር አንድ ነገር ልበልና ካፌ ላይ ነው የቀማኝ። እኔ ልበላ እንጂ አልዬ፣ በሚገርም መንፈስ ጀምረን የነበረው አምልኮ አሀብ ነበሴን እንደዚህ አይነት እዚህ ውስጥ በዛ መንፈስ ጀምረን ስንት ትንቢት ተናግረን ልጆቻችንን አስነጥቀን ስለ እነሱ እኮ በመንፈስ ጸልየናል። ስለ ትውልድ ባለንበት ቦታ እንቀማ፣ ትውልድ እንቀማ፣ ልጆቻቸውን እንቀማ ብለን አልቅሰን እንደዚህ ተሰምቶኛ ያቀም። የእውነት ደግሞ ልጄን እንደሸፈንኩና እንደቀማው እርግጠኛ ሆነ። በዛ መንፈስ ጀምረን የሚገልም ቃል አካፍለን ህይወት የሚቀርም ካራ መጨረሻችን ግን እዚህ ጋር ደረሰ። አሁን ራሱ ጊዜያችንን እየተቀማን ነው። በዚህ ሰዓት እኮ 1400 ሰው ነበረ መዳን የሚችሉ። ጌታን መቀበል ትፈልጋላችሁ ብለን እኮ ስንት ሰው እኮ የምንወስደውን ሰዓት አሁን እኛ ራሳችን ተቀማን። ስለ ጌታ እንኳን ጥሪ አላደረግንም። 1600 ሰው እዚህ ጋር ቁጭ ብሎ ውስጤን የተቃጠለው መጥቶ የባሰ ሌላ ነገር ትላንትና እንዳልክ ጋር ገብተን በእንዳልክ ሜዳ ላይ ትላንትና ሰዎችን በሚሰድበት ቦታ ላይ ትላንትና መጠጥን በሚሰብክበት ቦታ ላይ ትላንትና ስለ ራቁትነት በሚሰብክበት ቦታ ላይ የሚገርም ታሪክ ተፈጠረ። አጋንንት ጮሆ ወጣ። እዛ ቦታ ላይ ስንት ሰው ጌታን ተቀበለ? ስንት ሰው ከጀርባ የዝሙት መንፈስ አለብኝ የመጠጥ መንፈስ አለብኝ ብለው እዛ ቤት እንኳን አሁን ደወሉልን። ስንት ሰው እንዲሄን አደረገ? በእንዳልክ ቤት ትላንትና ስለ ዝሙትና ስለ መጠጥ በሚሰብክበት ቤት ውስጥ ኢየሱስ ጌታ ነው ብሎ እያበደ ነበር። ትላንትና ስንት ሰው ጌታን ባገኝበት። እዚህ ቤት ደግሞ ያኛውን ስፒሪት ይዘን መተን እየሰራ ዛሬ ቀጠሮ ነበረን። ፕሮስቲቱት የነበረች ከመንፈስ ጋር የምትተኛ ልጅ መስከራ ስንት ሰው የሚድንበትን ነው አሳልፈን እንደገና ምንሰጠው። አሊ መርካም አድርገሃል፣ መጸለይ ያለብህ ዲሴዝ ለሰባተኛና ለስምንተኛ ጊዜ ይሄ ነገር ሀፕን ሲያደርግ አደለ እንዴ? ደሴም ቲንግ ነው። ነገ ሌላ ይመጣል። ተናግረዋል እኮ ታውቀዋለህ እኮ አልዬ፣ ነገ መምጣቱ አይቀርም። በተለይ
ሌላ ነገር ሆኗል። ስለዚህ እኛን ጸሊ ቆንጆ ነገር ተናግራል አሳልፈን ለጌታ እንሰጣለን መስጠታችንን የማይቀር ሁላችንም ባየን ቁጥር ውስጣችን እንደሚያለቀስ እርግጠኞች ነን። ስለዚህ ለጌታና ሳለፍ ጸልዩበት እግዚአብሔር መልካም ነው። አሁን ስራ እንስራ በእናት ባለችን ሰዓት አንድ ሰዓትም ደክሞሃል አንተ ይሄን ሁሉ ሰዓት ቁጭ ብለህ 8 ሰዓት ቁጭ ብለህ ኮንክሉዥን በዚህ ይሆናል አለኝ። በልልታና በመስካና መጨረስ እንችል ጌታ ይባርክ ስለጨለስከው ግን ተነጠቅን ሳናስበው ተነጠቅን እናራሳችን ወርቂ አይ honestly speaking የሆነ ለመናገር ጌታ ከኛ ጋር አለ። ጌታ ከኛ ሰይጣን ማኑ ሊያስነካን ፈልጎ ነው ከወንድሞች ጋር ሊያባላን ማለት ነው ማኑ ነው። ግን አንድ ነገር እንድታጎገም ፈልጋለሁ። አሁን ይሄ ነገር ወደኛ ሲመጣ part of it ነው ማለት ነው we are the body ማለት ነካን ማለት እኮ ነው ብሩክ። አሁን አመማ አይደለ ያ ማለት አካል ነን ማለት እኮ ነው የሁሉ መነካት። ለምሳሌ ኤርሚ ካሜራውን ሳይከፍት በቃ ፔኑ ተሰምቶኛል የሁሉም ፔን ተሰምቶኛል። ሰሞኑን እየጸለይኩ ነበር እያዘንኩም ነበር part of it ነን። ነገር ግን አሁን እንዳልከው አሁን ፓርላማ ውስጥ ቁጭ አልኩ መሰለኝ ከሰማይ ወርጄ ጌታ ነው የሆነ I just hear it, you know, I hear it. ፖለቲካ ራስ ወጣላለውና ክልል ሁለት ምን ይያላችሁ ነው ክልል አምስት ምን መሰለኝ ማለት ነው ክልል ስድስት ምን እየተሰማችሁ ነው ምን መሰለኝና አያምርብኝ ብለ ነገሩ ጌታ ከኢየሱስ ውጭ በጣም አያምርብንም። ጌታ ይመስገን እዚህ ጋር እየሰማችሁ ነው ያላችሁ ሰዎች ቅዱሳን ሁላችን the most energetic topic is a Christ በእውነት በቃ እሱን ስናወራ ድካማችን ሁሉ ወደ ኃይል ይቀየራል ውድቀታችን ወደ መነሳት ይቀየራልና let's talk about the reflect Christ ኢየሱስን እናድምቀው። ይሄ ነው የኛ ተስፋችን። sorry guys በእውነት በጣም sorry ግን በቃ ምንም አካልን ያመናል እና pretend አናረግም መቼም pretend እንደው ምንም አልመሰለንም የተደረገው ነገር አላየውም አንልም። በጣም አይተናል ነክቶና ላሞናል so resultው እዚህ ጋር ሆኖ አልመጣል። ግን control እንዲያደርገን አንፈቅድለትም በጣም አንፈቅድለትም ኢየሱስን እናገንበታለን። ጌታ ይመስገን ብሩክ ይየ thank you ብሩክ አንድ ነገር እንድትፈልጋለን ምንድነው አባይፋ ፋቴ ላይ ነን እንዴ? አይ በጣም ይሞቃል አለኝ ያጠፋው ነው ያጠፋው። ምንድነው መጀመሪያ ፓስተር ሰላሙን ሰላሙን በለው። ፓስተር እንኳን ደህና መጣ። እንኳን ደህና ቆያችሁን ቅዱሳን የጌታ ሰላም ይብዛላችሁ ከላይ እስከታች ያላችሁ አሜን። ወዳጆቼ በጣም ደስ ብሎኛል ስለሰማችሁ። አሜን። እየሰማን ነበር ጌታ መልካም ነው። እንግዲህ ያው መልካም ነው ጌታ። አንተ ግን አምርብህ ይቅርታለን ለማርኛዬ። አንተ እዚህ ቦታ ላይ ጤናማ ትምርት ስላለን ሁላችንም እንመጣው ሁላችንም እኔም ጨምሮ ሁሉንም አቃጫለሁ። አንዳንድ ጊዜ መቼም ፍርድ አይደለም አንዳንድ ጊዜ መጽሐፍ ቅዱስ እኮ ባለጌ እንድንልኩ ይናገራል። መጽሐፍ ቅዱሳዊ ነው። የእግዚአብሔርን ቃል የማይሰሙበት ዘመን ይመጣል። ራሳቸው አስተማሪ ያዘጋጃሉ ወነትን ከመስማት ፈቀቅ ይላሉ የሚሉት ይሄ አድመኝነት ጎጠኝነት እኮ ከእግዚአብሔር ሐሳብ አይደለም። በጌታ ቤት 20 አመት 30 አመት ቁጭ ብለ እግዚአብሔር የሚልን ነገር አለመፈጸም ማለት አመጻ ነው እኮ ያ ነገር ነው። እኔ ጸልይ ብትን ያልጸልይ ይቅርታ አርግልኝ ምክንያቱም አውቀው ያጠፋ አሁን ይሄ ስንት ሰው በሚማርበት እግዚአብሔር ይሄን ኦፖርቹኒቲ አረፋ በጣም በሳጫሉ ሳስብ ስለዚህ ነገር ክብር ለኢየሱስ ይሁን። ኢየሱስ ያድናል። አሜን። ክብሩ ለጌታ ወዳሉ መልሰው መሪውን መልሰው። እሺ ፓስተር ሃሌሉያ አሜን ሃሌሉያ ፕሬዝ ጋድ ስማንጂ ያደመጥኳችሁን በቀደም ትምርቱ እንዴት ደስ ይል ነበር። ሪፍሌክት ያረጋችሁ እሱ ሪፍሌክት እናገር። አዎ በተለይ ሙሴ ባህርን ከፈለ ጌታ ኢየሱስ ልብን ከፈለ ይያልከ ስታወራ መጨረሻ ላይ ስትናገር ሰምቼ በጣም ደስ ብሎኛል። ጌታ ኢየሱስ ይባረክ። ጌታ ግን በነገር ሁሉ መልካም ነው። አሜን
አሜን። በነገር ሁሉ እግዚአብሔር አምላክ መልካም ነው። ቶሎ ቶሎ ይሰለቸኛል የምሰማው ማየው በዙሪያዬ መቼ መቼ ማታረጅብኝ ኢየሱሴ አንተ ከሆነ ጌታዬ ወዲያው ወዲያው ይሰለቸኛል የምሰማው የማየው በዙሪያዬ መቼ መቼ ማታረጅብኝ ኢየሱሴ አንተ ከሆነ ጌታዬ ልቤ ሰንበተቻል ከዋንተን ልቤ ውስጥ መሰንበተቻል ከዋንተን ልቤ ውስጥ መሰንበተቻል ከዋንተን እረ ልቤ ውስጥ መቆየተቻል ከዋንተን አንተን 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 ኢየሱስ ነው ኢየሱስ ነው ኢየሱስ ነው ኢየሱስ ነው በምን አይነት ፍቅር እንደነካኸኝ ነንጃ በምን አይነት መውደድ እንደወደድከኝ ነንጃ በምን አይነት ፍቅር እንደወደድከኝ ነንጃ በምን አይነት ፍቅር እንደነካኸኝ ነንጃ ምንም ነገር እንዳይደንቀኝ አርገ ወደኛል ወደ ልቤ ገብተ መገረሚያዬ ሆነህልኝ በቃ ገብተ ገረ የልቤ አለቃ በምን አይነት ፍቅር እንደነካኸኝ እንጃ በምን አይነት መውደድ እንደወደድከኝ እንጃ በምን አይነት ፍቅር እንደነካኸኝ እንጃ በምን አይነት ፍቅር እንደነካኸኝ እንጃ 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 ኢየሱሴ እንጃ ስንት የሚዘመር ስንት የሚነገር ይያለ በስማ ፈንቅላውጥን እኮ ከነበርንበት ቦታ ሃሌሉያ ኢየሱስ ሩቅ አይደለህም የቅርቤ ለለኔ የቅርቤ ለለኔ ሩቅ አይደለህም የቅርቤ ለለኔ የቅርቤ ለለኔ አሃ የልቤ ጌታነ አሃ ውስጤ ያረፈብ ኦሆ ውስጤ ያረፈብ አሃ የዘላለም ጌታ አሃ ባንተ ታመንኩብ ኦሆ ባንተ ታመንኩብ አሃ የልቤ ጌታነ አሃ ውስጤ ያረፈብ ኦሆ ውስጤ ያረፈብ አሃ የዘላለም ጌታ አሃ ባንተ ታመንኩብ ኦሆ ባንተ ታመንኩብ አምላኬ ፍቅርበ ገብቶ ሳይደራኝ መኖር ተምጃለው ሳይደራኝ መኖር ተምጃለው አሃ የልቤ ጌታነ አሃ ውስጤ ያረፈብ ኡሁሁ ውስጤ ያረፈብ አሃ የዘላለም ነው
በተለይ ሰው ማስተውላቸው በጸሎት ቤቶች ውስጥ የሚከናወኑ ምናምን ምስክርነት የሚሰጡ ሰዎች ካሉ አከን ኢንቫይት ደም ማስገባት ፈልጋለሁ። ከሌሉ ግን እስኪ አሳጠረ ምን እያደረገ እንዳለ ሰዎች ከምን እየዳኑ እንዳለ ቀስ ብለህ ተረጋግተህ እንድትነግረን ፈልጋለሁ። እሺ አውቶማቲክሊ እንዳታደርገው ብሩኪ። እና ለምንድን ነው መሰለ ማለት ታይም የለንም። ሁለተኛ ነገር ደግሞ ትውልድ እያለቀ እንደሆነ ትውልዱ እንዲገባው ፈልጋለሁ ብሩኪ። በተለይ በቤተሰብ ውስጥ የሚደረግ በጣም እንት ክራይሲሶችን የሜሬጅ ክራይሲስ ሬፒንግ ላይ እየሰማኸኝ ነው ብሩኪ? እነዚህ ነገሮች በጣም ሰውን ማስተውለው ግን ውስጡ እየቆሰለበት ያለውን ነገር ትንሽ እንድታወራ ፈልጋለሁ። ተባረክ። አሜን አሜን። አልዬ እውነትም አውቶማቲክ ላይ እንዳልፈጠን መልካም ነው። ቶሎ ቶሎ ስለማወራ ጌታ ሆይ የምለውን አንተ ሰጠኝ፣ አንተ ተናገር፣ ሀሳብ ይናገር ብቻ መንፈስ ቅዱስ። ጌታ መልካም ነው። የጸሎት ቤቱ እንደ እግዚአብሔር ፈቃድ የተጀመረ ስለሆነ በዛ ውስጥ በጣም ብዙ ሰዎች ነው የሚመጡት። በዓለም ላይ ካለ ቤተክርስቲያናት ሁሉ ነው የሚመጡት። ከኒውዚላንድ እስከ አይስላንድ፣ ከላይቤሪያ እስከ ኡጋንዳ፣ ዩሮፕ በሙሉ፣ ቻይና፣ ከፓኪስታን፣ ከባግዳድ፣ ከጦርነት ውስጥ ከሊቢያ፣ ከእያንዳንዱ ቦታ ልንገምታቸውና ልንጠብቃቸው ከማንችላቸው ቦታ በጣም ብዙ ሰዎች እየመጡ ነው ያሉት። እነዚህ ሰዎች ቤተክርስቲያን የሚሄዱ ናቸው፣ ፓስተር ያላቸው ናቸው። ነገር ግን ሕይወታቸውን ለማንም መንገድ የማይፈልጉ ሰዎች ናቸው። ግማሾቹ ለፓስተር ለወንጌላውያን እዛ ለሚሰሩ ሰዎች ተናግረው ሕይወታቸው፣ ትዳራቸው፣ ኑሯቸው የተበላሸባቸው በጣም ብዙ ሰዎች አሉ። በመናገራቸው ችግራቸውን በመነጋገራቸው የተነሳ ሌሎቹ ደግሞ በአገልጋዮች ራሱ ነው የተደፈሩት፣ በወንጌላውያን የተደፈሩ ናቸው። ስለዚህ እነዚህ ሰዎች ሁሉ ካየናቸው ከአዲስ አበባ ውስጥ አርባ ምንጭ ከአቢቹ የሚባል የት እንደሆነ እንኳን ከማላቀው ከናዝሬት ከዝዋይ ከሚገርም ቦታ ነው ሰው የሚደውለው። በአገልጋዮች የተደፈሩ፣ ትዳራቸው የተበጠበጠ፣ ባል ከሚስት ውጭ የሚሄድ፣ ሚስትየዋ ከባሏ ውጭ በፖርንና በማስተርቤሽን ባሏ ገና ወጣ ሲል እኔ ነው አሁን ይሄ የአይ ወርዶች ዲቴክት ስለሚያደርግ ቲክቶክ አርኛና በአማርኛ እና ቡቡ ቡና እየወቀጠ መሰለኝ፣ በኋላ እንጠጣለን። ቀላል ቀላል ወቀጠብኝ። እኔ እሺ ይቅርታ፣ ለቋንቋ ሪካርዱን ካወጣኸው አይገባም የውጭ ድምፅ። አሁን ይሰማል? ጌታ ይባረክ። እና እነዚህ የሚመጡት ሰዎች ራሳቸውን መግለጥ ለማንም ቦታ የማይችሉ ናቸው። በዓለም ካሉ ቤተክርስቲያናት ውስጥ ወጥተው ነው የሚመጡት እነዚህ ሰዎች። እግዚአብሔር ይመስገን የእኛን ሕይወት ግልጽ አድርገን በመናገራችን ትልቁ አድቫንቴጅ በዛ ነው የወሰዱት። ሌባነን፣ ዝሙተኛነን፣ ሰካራምነን ምናምን ብለን በምንናገርበት ሰዓት በሕይወታቸው ልባቸውን ከፍተው ሊናገሩ የሚችሉ በአረብ ሀገር ያሉ፣ በአሜሪካ ውስጥ ያሉ፣ ከመናፍስት ጋር የሚተኙ በፖርን አዲክትድ ከመሆናቸው የተነሳ ከመናፍስቱ ዓለም ጋር የሚገናኙ ከቼቼኒያና አዲስ አበባ ውስጥ ካሉ መንገድ ላይ ራሳቸውን እንትን ከሚሉ ሰዎች መናፍስትን ከሚናፍቁ አብሯቸው ከመተኛቱ የተነሳ መናፍስትን ከሚጠብቁ ሰዎች እሱ አይደለም ሬፕ ከተደረጉ ብቻ ሳይሆን በሴቶች ላይ ብቻ ሳይሆን በወንዶች ላይ ያገቡ ወንዶች። ይሄ ትልቅ ዋናው ደግሞ የተደበቀ ትልቁ ጉድ ነው። ይሄ ደግሞ አንድ ጊዜ መውጣቱ አይቀርም። እስከዛሬ ያተኮርነው ስለ ሴቶች መደፈር ነው።
እዚህ ሚዲያም ላይ ሌላ ቦታ የምናየው ሴቶች መደፈር ስለ ውርጃ ስለ ማስተርቤ እንደዚህ አይነት ነገሮች ነው የሚወራው። ተልቁ ነገር ግን ከጀርባ የተደበቀ የወንዶች ደሞ አለ። በጣም ብዙዎች አጋጥሞኛል እና እያለቀሱ ነው የሚነግሩኝ። እራሱ የቱ ጋር እንዳለ ጥፋቱ ግራ የገባው ልጅ መጥቶ ነበር አንዴ። ምኑ ጋር እንደጀመረ ከሴት ጋር መተኛትና የፖርንን ማቆም አቃተኝ፣ በፎንሴክስ ማቆም አቃተኝ ብሎ እንደማበድ ሁሉ አርጎት ነበር። እና ራሱን ሲያወራ የት ሆኖ ሲወርድ የሆነ ቦታ ራሱን አገኘው። እንዴ አለ እያወራኝ፣ ለካስ በልጅነቴ አባቴ ጋር የምትመጣ አንድ ሰራተኛ ነበረች፣ እሷ እንደዚህ ታረገኝ ነበር አለ። እዛ ጋር ጀመረው፣ ለካስ ከእሷ ጋር ነው ይሄ ነገር ዝሙት የጀመረኝ አለ። እዛ ላይ ጸለይንለት፣ እግዚአብሔር ረዳው። እንዲሁ ሌላው አንድ ትልቅ ሰው ነው፣ አግብቷል፣ ልጆች አሉት። ነገር ግን ለማንም ተናግሮ አያውቅም። በዘመኑ ሁሉ ታስሯል። ያ ሰውዬ ምንድን ነው ያለኝ? ብሩክ እያለ በልጅነቴ ሬፕ ተደርጌያለሁ አለኝ። ሚስቴ አታውቅም፣ ማንም አያውቅም፣ ምንም አያውቅም። 50% በላይ ምን 50% 80% በላይ ህይወቱ ያለፈውን ኑሮ ነው የሚኖረው። ትዳሩ በፍጹም ሊገባው አልቻለም። ፍቅር የሚባል ነገር ጭራሽ አይገባኝም አለ። ምን ማለት ነው? ትርጉሙ ራሱ አልገባኝም። ልጅ አለኝ፣ ሚስት አለኝ፣ ግን ትዳር የሚባለው ነገር ፍቅር የሚባለው ነገር እስካሁን አልገባኝም አለ። የሚኖረው ህይወት የትኛው ህይወት ነው? በልጅነቱ ለማንም ሊነግረው የማይችል የመንፈስ አሰራር ውስጥ ነበር። ሬፕ ተደርጎ ነው እዛ የደረሰው። ስፒሪቹዋል ሃዝበንድ ከሴቶች ጋር የሚተኛ መንፈስ ለሴቶች ብቻ እንዳይመስላችሁ፣ የወንዶችም አለ። የወንዶችም ስፒሪቹዋል ሃዝበንድ አለ፣ በጣም የተደበቀ አለ። እግዚአብሔር ባሳለፈው መጠን ይሄ ብሩኬ፣ እዚህ ውስጥ እንድሰሙ ፈልገው 1100 ሰዎች ቅድም ትንሽ ረገጥ አድርገን እንድናልፈው ፈልጌ ነው። ባለፈው አውርተናል። እኔ ጋር ማት ኬዞች ስላሉ ምንድነው አሁን ኢየሱስ እየደመቀ ሲሄድ ትውልድ ነፃ እየወጣ ምን ሄደ ስፍራውን እየለቀቀ ነው የሚሄደው ሰይጣን። አሁን በጣም ብዙ የምንሰማቸው ነገር ሴቶች ነው፣ በእኛ ካልቸር የተለመደ ስለሆነ የሴቶች ጥቃት። የወንድ ሲባል እኮ ቮሚት ያደርገናል አይደል? አሁን እኛ ለምሳሌ እኔም ብሩክም እዚህ ውስጥ ያለነው ሰዎች ራሳችንን ኤክስፖዝ ስላደረገ እንጂ ድካም ውስጥ ነበርን። ይህ ስላለ ነው ትውልዱ ነፃ። አስባችኋል? በየቸርቹ ፓስተሮች ድካማቸውን ቢያወሩ ስንት ትውልድ ነፃ እንደሚወጣ መጽሐፍ ውስጥ ተደብቀው ሱፍ ውስጥ ባይደበቁ በጣም ትውልድ ነፃ ይወጣል። ነውር ሆኖ ነው የታያቸው። ነገር ግን እዚህ ሚዲያ ላይ ራሳችንን አሳልፈን ስለሰጠን ትውልድ እንዲድን ደካማንን ዝሙት ሰርተናል፣ ወድቀናል፣ ይሄ ነገር ውስጥ ነበርን ስንል ትውልድ ራሳቸውን አሳልፈው መጡ። እንደ ይቻላል ወይ አሉ ፓስተር፣ ይቻላል ወይ? ኦፍኮርስ ይቻላል። እኔ እኮ አራተኛ ስላሴ አይደለሁም፣ ልንደፋደፍ ይችላል። አዩኒ ጋር ላይክ ዲስ ኢዝ ናት አ ኢምፕረሲቭ። እኔ እኮ ኢየሱስን ብመስል ነው ኢምፕረስ የሚያደርገኝ። ወድቆ ኢምፕረስ ያደርግ የወደቀ ማንነት አለ። በጣም አያስደንቅ ሰው። የእኛ ፖይንታችን ምንድን ነው? እኛው እኮ ይሄኛው ነገር ስላለ ስላልን ነው ሰዎች እየወጡ የመጡት። አሁን የሚያስደነግጥ ነገር ልንገራት፣ ወንዶች የተደፈሩ አፍነው የያዙ ማዕት ናቸው። ማዕት ወንዶች ማለት ነው። ተይዟል፣ ጸጥ ብለው እየተሰቃዩ ትዳርን ለፌክ ያገቡ ለከቨሪንግ ያገቡ ሰዎች በጣም ያማቸዋል። ቴንክ ዩ ሶ ማች ሰንቱ። አሁን ነኝ የሚል ሰው ባለፈው ጊዜ 17 ከወንድ ጋር የሚተኙ ልጆች ነፃ ወጥተዋል እዚህ ሚዲያ። 17 ክርስቲያኖች አገልጋዮች ናቸው። አውጡ ብያቸው፣ ምክንያቱም ሳያውቁት ከወገብ በሽታ ጋር የተገናኘ ነገር ተፈጥሯል። ሂሊንግ ሊያደርግ ሲል ጌታ አገለጠልኝ። ሶ ቢካዝ ኦፍ ይህን ስለሚያደርጉ ነው ከወንድ ጋር ይሄንን ነገር ኤክስፖዝ የሚያደርግ እግዚአብሔር የፈወሳቸው ሰዎች ይገለጣሉ። እግዚአብሔር ነፃ ያወጣቸው። ስለዚህ የኮሚኒቲያችንን ይሄ ዲማኒክ የሆነውን ካልቸር እግዚአብሔር ይሰብረዋል። አይኮልም ዲማኒክ ካልቸር ነው።
ሴት ለኃጢአት ብቻ የተሰጠች ወንድ የሚኮራበት ማአት ባለትዳሮች መስማማትና መቆም ያቃታቸው ቸርች ውስጥ የምታዩት ማአት አገልጋዮች አሉበት ከወንድ ጋር የሚተኙ። ነገር ግን አሁን እግዚአብሔር ይመስገን ስለ ኢነር ሂሊንግ እግዚአብሔር ይመስገን ይሄንን ትምህርት ያስተማረን በርን ቁጥር ግን ነገሩ የፐርሰናል አይደለም አመጸኛ ስለሆነ አይደለም እነሱም ስለተጠቁ ነው የሆነ ቦታ ላይ ተመጣጣው። ይሄንን እግዚአብሔር ቢፈቅድ ወደፊት እናወጣዋለን። ምንድነው አንዳንዶች በመንፈስ ነው ሬፕ የተደረጉት ሚገርማችሁ በዲመን በቃ አይገባችሁም ይሄ ነገር የሆነ ጊዜ ወንድ ዲመን ገብቶ ሬፕ አድርጓቸዋል ከዛው ቢ ላይፋቸው እንደዛ ሆኖ ቀር ስፒሪት ነው አታክ ያረጋቸው ሊትራሊ። ከዛ በኋላ ቀደም ከሁለት ወር በፊት አንድ ሰው በዚህ አይነት ነገር ሲጸልይለት ሃፕን ያደረገበት ስሙኝ በደንብ አርጋችሁ ሃፕን ያደረገበት እናቱን የደፈረ ዲመን እሱን ደፍሮ ነው። አሊ ምንድነው መታወራው ብሎ በጣም ይገርማችሁ ነገር ልገራችሁ እናትየው አልነገረችው እንደ ተደፈረ። ከዛ ዲመኑ ከእናቱ መኝታ ቤት ወጥቶ ልጁን ሬፕ ሲያደርገው ያለ ራሱን ልጁን ማለት ነው። እናትየው መጨረሻ ላይ ኮንፌስ ታደርግ ልጄ እንደዚህ ሆንኩት እኮ ተደፈሬ ነው ብሏል። እሱ ጸጥ አለ። አብረን ስንጸልይ ነው ያንን ነገር ያወጣው። አገኛችሁ በስፒሪቱ ዓለም ለምንድን ነው ይሄ ነገር ሃፕን ያደረገው? ቢካዝ ክሊርሊ ያንን ቪዥን አየው እግዚአብሔር አሳየው ሶርሱን። ለምንድን ነው ወንዶች ጋር አመተኛው ሲል እናተን የደፈረ አንተንም እንደዚህ አለ ስፒሪት አለ ብለ ነው። ስለዚህ ዲል ያደረግነው ሁለቱንም መንፈስ ነበረ። እናቱንም ያጠቃ ለመሰላችሁ ጄኔሬሽን ሌሊድ ልጆቹን ሊያጠቃ ስለፈለገ ነው። ታይቷል ከእናት መጣ ልጅው ጋር መጣ ወደዛ ትራንስፈር ሊያደርግ። እዚህ ጋር ነው መንፈሳዊ ጣልቃ ገብነት የሚያስፈልገው። ጋይስ ይሄ ፖዚት መሆን የምታዩት አጋንንታዊ ስራ ሪል ነውና ወንዶች አትፈሩ ኮንፌስ አድርጉ። እኛ እዚህ ሚዲያ ላይ ነው አንላችሁ ፋይንድ ሰምዋን አትፈሩ። በጣም ብዙ ሰዎች በእንዲህ አይነት ጥቃት ውስጥ ነው ያሉት። እየሰማችሁ ነው? ይሄን ነገር መናገር አለብኝ ጋይስ ይሄን ነገር መናገር አለብኝ ፕሊዝ please guys በወንዶች የተደፈራችሁ ወንዶች ይሄ ጥቃት ውስጥ እንዳለ አውቃችሁ ትዳራችሁ መቆም ያልቻሉ ወንዶች ስትፈልጉ ደውሉልኝ ለኔ ቴክስት አድርጉልኝ ብሩክ እዚህ አለ ቴክስት አድርጉለት we are here to listen ልንረዳችሁ ዝግጁ ነን። በተለይ የምታምኑት የምታከብሩ ሰው ካለ ፕሊስ ባካችሁ ሂዱና ኮንታክት አድርጓችሁ በጌታ ፍቅር ልጠይቃችሁ። ሰፈር አታድርጉ ይብቃችሁ በቃ አትጨነቁ። በዚህ አይነት ነገር መፍቴ አለው። ኢየሱስ ነፃ ያወጣችኋል። ኢየሱስ ነፃ ያወጣችኋል። ተጠያቂ አይደላችሁም። ዩ አር የዛ ነገር ቪክቲም ሆናችኋል። ስፒሪት ነው ጋይስ ልንረዳችሁ ግድ ይላችሁ። አንዲት እህት መጣች ወደ እኔ እና መናዘዝ ስትጅ ተናዘዝ ምንድነው ሃፕን ያደረገው ስላት ያው ዝሙት ነበር። ከዛ ምንድነው የቱ ጋር ነው የተፈጠረው ስላት ይትኛው አላቃቸው ማለት ጌታ ምስክር አላቂ ኬቱ ጋር ልጅም የቱ ጋር እንደጀመርኩት አላቀ ማለት ሰው ሰፈር ያረገ ነው ምንላችሁ። ለዚህ ነው የቱ ጋር እንኳን በጣም ከመብዛቱ የተነሳ ኢነሚ ብላይንድ ያረጋቸዋል። በኃጢያት ለኃጢያት ስታረጉ የቱ ጋር እንኳን ሩቱ ያሳጣቸዋል። በመንፈስ ቅዱስ አማካኝነት ነፃ ካልወጣችሁ ለዚህ ነው በሚዲያ ላይ ለሚነሳው ትርምስ መልስ የሌለን ብዙ ዲልም እናደርጋቸው ብዙ ሰዎች ስላሉ። ስለዚህ በጌታ ፍቅር እንጠይቃችሁ ወንዶች ካላችሁ በእንዲያነን እኔ ነፃ መውጣት ፈልጋለሁ ምትሉ በጣም ቀላል ነው ነፃ የምትወጡበት አንደኛ 24 ሰዓት ጸሎት አለ
ቴሌግራሙ ላይ ኪዱና ይጸልይላችሁ። ሁለተኛ ማውራት ፈልጋለሁ ምትሉ ከሆነ እኛ ሬዲ ነን፣ ብሩክም አለንም እናወራችኋለን። ሚስጥራችሁ እኛ ጋር ነው የሚቀረው፣ አይወጣም። ሚስጥራችሁ በፍጹም አይወጣም። እንግዲህ እነ ብሩኬ ከኔ ጋር ልጆች ያውቃሉ። እኔ ሁለት ባልና ሚስቶች አናግረውን ሚስጥራቸው እኛ ጋር ያለው። ምንፈልገው የእነሱ ነፃ መውጣት እንጂ ለሚዲያ ፍጆታ እንዲሆን የሰው ልጆች መስዋዕት አናደርግ። አጅስ ዋን ሰከንድ አንድ ጊዜ ኦኬ። እሺ፣ እስከዚያ ፓስተር እስኪመጣ ደቂቃው ለመጠቀም ጋይዝ፣ በዚህ ያላችሁ 1100 ሰው የፕራየር ሩም ሊንክ ያው ከስር እያስቀመጥንላችሁ ነው ያለ ነው። ስለዚህ ሊንኩ ማይሰራላችሁ ከሆነ ኢንቦክስ አድርጉልን እና በውስጥ በኩል በጣም ወጣቶች ደግሞ ወጣቶች ካላችሁ በእንዲህ አይነት ነገር የተጠቃችሁ በጣም መድኃኒት አለ። ክብር ለኢየሱስ። ናሆሚዬን አገኙት። ናሆሚዬ ሴቶች ካላችሁ ደግሞ በእንዲህ አይነት ጥቃት መሲም አለች። ጸሎት ቤት አሉ። ጀግና ሰዎች መስዬ ብዙ ቢዚ ትሆናለች፣ ግን ጸሎት ቤት አሉ። ግቡ እናገኟቸው። ኦኬ። ያምዬም አለ እዚህ፣ ይረዷቸዋል። እባካችሁ በእግዚአብሔር ፍቅር ነው የምጠይቃችሁ። አለ መድኃኒት አለ። እግዚአብሔር አይሰራም፣ ጸጋ አይሰራም ብላችሁ ተስፋ አትቁረጡ። ዊ አር ሂር ፎር ዩ ጋይስ። አለ ደግሞ በጣም የምንጠይቃችሁ መጸለይ ፈልጋለሁ። እንዲህ አይነት እስራት ውስጥ ላይ እግዚአብሔር የመጸለይ ጊፍቱ ሰጥቶኛል ምትሉ ከሆነ ብሩኬን ናሆሜን አግኙ። 24 ሰዓት ውስጥ 30 ደቂቃ ብቻ እንድሰጡን በእግዚአብሔር ፍቅር እጠይቃቸዋል። 30 ደቂቃ በቀን 30 ደቂቃ እንድትጸልዩ ከኛ ጋር የጸሎት ቤት አለ። ሰው እንፈልጋለን። አሁን ኦልሞስት ወደ አመት እየተጠጋን ያለው የማያቋርጥ 24/7 እየተጸለየን ያለው፣ ግን የሰው እጥረት አለብን። የታማኝ ሰዎች እጥረት አለብን። ሰው እንፈልጋለን። እባካችሁ ኑና አብራችሁን ጸልዩ። ይህንን ሁሉ የችግሩን መጠን ያወራውበት ምንድን ነው? መፍትሄ የሚያስፈልገው በእግዚአብሔር ቃል ነው። የእግዚአብሔር ቃል ነፃ ያወጣል። ኮንፌሽን ነፃ ያወጣል። ለዛ ሰዎች እንፈልጋለን። ኑና ጆይን አድርጉን ጸሎት ቤት። አብራችሁን ጸልዩ። ጸሎቱ ለእናንተ ይጠቅማል። እናንተን ያሳድጋችኋል። ዲስፕሊን ያደርጋችኋል። እናንተ ትለወጡበታላችሁ። ስለዚህ መጸለይ ይፈልጋለሁ። ጊፍት አለኝ ይሄ። ልቤ ለትውልድ ያስባል። ምላሴ ብቻ አይደለም የምትሉ ሰዎች ጆይን አስ ይኸው ናሆም አለ፣ ኢንባክስ አድርጉለት። ብሩክ አለ፣ ኢንባክስ አድርጉላቸው። ሰላሙ አለ፣ እዛ ላይ የምታዩት ኢንባክስ አድርጉ። ገኒው ከታች አለች፣ ኢንባክስ አድርጉ። ራሄል አለች። ፕሊስ እባካችሁ የሚጸልይ ሰው እንፈልጋለን። ትውልዱን እናስተርፍ። ብሩክ እየቀጠል አሜን አልዬ ቅድም ስትናገር ነበር በጸሎት ጊዜ በጣም ደስ ያለኝና እንባ በንባ ያደረገኝ ነገር ምንድን ነው? ያለፈው ታሪኬን ነው የቀየረው። ያለፈው ታሪኬ ለእኔ ይቅርታ ብቻ አይደለም የሚያደርግልኝ፣ ለትውልድ መዳኛ ምክንያት አደረገው። አይገርምም? ሌባ ነኝ ብለህ በዩቱብ ላይ ኢትዮጵያ መሀል ታወጣለህ። ዝሙተኛ ነኝ ብለህ በፖርን አዲክትድ ነበርኩ ብለ ሶፍት ሳይቀር እኮ የሰረኩበት ዘመን ነበረ። በካናዳ ምድር ውስጥ ከመሬት ሲጋራ የለቀምኩባቸው ዘመናቶች ሁሉ ይገርሙኛል። ሰው ሚስት ጋር የፓስተር ሚስት ጋር ገብቻለሁ። የፓስተር ሚስት ጋር ይሄን የምናገረው ለምንድን ነው? ያለፈው ታሪኬ አሁን ፓስተሮች እየኖሩት ነው። ምዕመኑ አይደለም ማወራቸው ያለፈውን ታሪኬን አሁን ወንድ ከማን ብሩክዬ እየ የነሱ ኖሮ ነው እኮ የምነግራቸው። እስቲ እኔ ሳልነግር አሁን እንደዚህ ባገለግላችሁ ስለኔ ባታውቁ ምንድን ነው የምትሉ? አቤት ብሩክ በጣም ጥሩ ሰው ነው፣ ጌታ ይባርኩ፣ የጸሎት እንትኑ ምናምን ትላለህ። ታሪኬን ግን ስነግርህ የኔ ማለት አሁን የምታዩቸው የትኛውን ቦታ ፓስተር ሬፕ ያደረጋቸው እኔ ጋር መጥተዋል። አልይዬ ታዩቸው ፓስተሮች ሊያማክሩት ሄደው ተሰርቦ የተመለሱ ሰዎች አሉ።
በትዳራቸው መሃል ፓስተር ሄዶ ሊያማክሩ ሄደው ፓስተርየው አባሯቸዋል። እኛ ራሳችንን ግልጽ የምናረገው ለምንድን ነው? በእኛ ህይወት ኢን ሚሊየንስ አለ የኔ አይነት። እሱ ብቻ ሳይሆን ችግራቸው ለማ መናገር ግራ የገባቸው ጊዜ የለኝም። ሁለት ስልክ አሁን መያዝ ጀመርኩኝ በጣም ከመብዛቱ የተነሳ። እያንዳንዱን ግን ስሰማ አንድ ሰዓት ሁለት ሰዓት እንዴት ነው የምንሰማው? እኔ ነኝ ብዬ ነው የምሰማው። በክርስቶስ አካል አንድነት መሆን ብቻ ሳይሆን እኔ ነኝ ብዬ ነው የምሰማው። እያለቀስኩ ነው የምሰማው። ያመኛል ውስጤ። እንግዲህ ልጄ በዛ መንገድ ውስጥ ቢያልፍስ? ይሄ ከርስ ወደ ልጄ እንኳን እንዳያልፍ የልጄ ስም እኔም ብሩክ ብዬ ነው ያቆምኩት። መላኩ ሳለማርያም ምናምን የሚባለውን የአባት የእናት የአያት ምናምን እሱ እንኳን ከእርሱ እንዳይደርስበት እሱ ጋር ምን ያህል ከእኔ አልፎ ወደ ልጄ ይሄ ህይወት ቢሄድ ምን ሊሆን ነው? ምን አይነት ነገር ውስጥ ሊገባ ነው ይሄ ልጅ? እንግዲህ ስለዚህ ራሳችንን ግልጽ ያደረግነው ለምንድን ነው? በቤተ ክርስቲያን ውስጥ ግራ የገባቸው ብዙ ሰዎች አሉ። ዛሬ ጌታ ፈቃዱ ቢሆን አንድ እህት አለች ብትመሰክር ደስ የሚለኝ በምን አይነት ህይወት ውስጥ እንዳለፈች 30 ደቂቃ እንኳን ተሰጥቷት ብትመሰክር ደስ ይለኛል። ራሷን ለመግደል ዳር ላይ የደረሰች አልዬ ይሰማል አለች። ብሩክዬ ካለች አስገባ ከኑ አለች። እንዴ ቁጭ ብላ ሁለት ሶስተኛ ቀኗ ዘር ቁጭ ብላ ስትጠብቀ እቻት። እሺ ከኑ ነው የምትለው እቺት። የከንዬ ህይወት ህዝብን ነው የሚቀይረው። እዚህ እኔና እሷ ስንት ሰዓት እንዳሳለፍን ጌታ ነው የሚያውቀው። በራሷ አንደበት እንዳለው ከየትኛው እንደምጀምር አላውቅም። በእውነት አድዬ ተባረክ። ለእኔ ስለደረስ ስለሌለው አይደለም ለእኔ ብሩክ ያመሰግናለሁ፣ ስላዳመጥክ ያንተን ቪዲዮ አይቼ ድፍር ስለሆነ። አሁን ምናልባት መነግራችሁ በዚህ መረዳት ውስጥ ሆኜ አይደለም የሆነው ሁሉ የሆነብኝ፣ አሁን በማውቀው አይነት እውቀት ውስጥ ሆኜ አይደለም። እግዚአብሔር ይመስገን በዚህ ሳምንት ውስጥ አልጌ ስታስተምር ከነበረው ነገር ጋር አንጻር ከሱ ተያይዞ ነው እና ያው ነገሩ የጀመረው በልጅነቴ በወጣትነቴ ቢሆንም ራሴን ያልተገባ ነገር ውስጥ ያገኘሁት። የክርስቲያን ቤተሰብ ልጅ ነኝ፣ ክርስቲያን ነኝ፣ ሰንዴ ስኩል ተማሪ ነኝ፣ ተሸላሚ ግጥም አንባቢ ሆኜ ያደግኩ ልጅ ነኝ። ቤተክርስቲያን አካባቢ ነው እና ያው ወላጆቼን አጣሁኝ። ወላጆቼን ባጣሁ ሰዓት ደግሞ ከእንጀራ እናቴ ጋር ነበር ያደግኩት። እያደግኩ ስመጣ በአንድም ይሁን በሌላ አጋጣሚ በቃ እሷ እኔን አልፈለገችኝም። እና ያው የቅርባችን የነበሩት የቤተ ክርስቲያን ሰዎችም እኔን ችግርሽ ምንድን ነው ማለት አልፈለጉም። ያው የእሷን ሀሳብ ነገሩ እዚህ ውስጥ ከገባው እቆያለሁ። ግን ራሴን ያገኘሁት ራሴን ከቨር ለማድረግ ብዬ ትዳር ያስኩኝ በአስራ ምናምን ዓመቴ ነው። እና ትዳር ያስኩት ትዳር በያስኩበት ሰዓት እኔ የጠበኩት ሌላ ነው። እኔም ፕሮቴክት ያደርገኛል እኔን ከአለሁበት ነገር ያወጣኛል ብዬ ያልኩ ሰው መጥፎ ልምምዶችን ነበር ሲያለማምደኝ የነበረው በትዳር ህይወቴ። ከዛ በፊት ምንም አይነት ህይወት አላውቅም እና ከዛ በኋላ በቃ አላውቅም። ኢሚዲየትሊ በቃ ምን እንደተፈጠረ ምን አይነት ሰው እንደሆንኩኝ አላውቅም። ያ ህልም ያላት ያ ተስፋ ያላት ያ ነገ የሚያሳስባት ልጅ ሌላ ታሪክ ውስጥ ነው የሆንኩት። አሁን የማላውቀውን አይነት ሁኔታ ውስጥ ገባሁኝ። በቃ በየሄድኩበት ሁሉ ከቤተሰብ ምናልባት ዛሬ ጊዜያችሁን እንዳልወስድ ብዬ ነው የተፈወስኩበትን አጋጣሚ ብቻ እናውራ ብዬ ነው እና ያልተገባ ነገር ውስጥ ገባሁ። እንደዛ በዛ ህይወቱን ልምምድ ውስጥ ወደ ህይወት የሚ ወይ ከቻልሽ ግልጽ አድርጊው እንደ መድኃኒት እንዲሆን ማለት ነው። ግን ኖ የሚታወቅብኝና ዋጋ ያስከፍለኛል የምትይ ከሆነ አታንሺው። ከፈውሴ በላይ ምንም ያስ
የሚበለጥ ይለባል። ምንድነው የሆነው? በዛ እድሜ እኔ ቢያንስ 16 ዓመት ምናምን ይሆነኛል አባቴን አጣው። ጥሩ ፋሚሊ፣ ጥሩ ቤተሰብ፣ ጌታን የሚያውቅ ጌታን የሚወድ ነበረ። ያ ቤተሰብ እናቴን አላውቃትም። በልጅነቴ ነው የሞተችው። አባቴ ሃይስኩል መግቢያ ላይ ሞተ። ከዛ በኋላ ከጎኔ የነበሩት እህቶቼ የራሳቸውን ኑሮ ለመኖር የራሳቸውን ቤት ፍለጋ በስራ ምክንያት እኔ ከምኖርበት አካባቢ ለቀቁ። በመለቅ ሰዓት እኔ ከማ ጋ የመኖር እድል ገጠመኝ? ከእንጀራ እናቴ ጋ የመኖር እድል ገጠመኝ። በዛን ሰዓት እንግዲህ አብረን ፋሚሊዎቹ በነበሩ ሰዓት ጥሩ የሆነች መልካም የሆነች ሴት ነበረች። ከዛ በኋላ ኢሚዲየትሊ በቃ ተለወጠችብኝ። በእኔ ደስተኛ አይደለችም፣ ባለው ነገር ደስተኛ አይደለችም። እንደዛም ሆኖ ያው ከቸርች ጋር ጥሩ ግንኙነት ስላለኝ ቸርች ነው ብዙ ጊዜን ከትምህርት ውጭ ማሳለፍ የነበረው እና በአንድም ይሁን በሌላ አጋጣሚ አላቅም፣ በቃ ጠላችኝ። በቃ ጠላችኝ። በቃ ይሄንን ብቻ ነው የማውቀው። በጣም አስጠላኋት። ቸርች ቦታ ቤተ ክርስቲያን ደስ የማይል ነገር ነው የምትናገረው። በቃ ይሄ እኔ እንደጎረመስኩ እንደፈነዳው ምናምን አይደለም፣ ልጎረመስ ቀርቶ የመጎረመስ ሀሳቡም የለኝም። በዛን ሰዓት ነው አባቴን ያጣሁት። የተሰበሰበ ቤተሰብ ተበትኗል። በጣም ብቸኝነት ውስጥ ነው። ከዛ ደግሞ ይሄ እድሜ ሲደርስ እንደዚህ አይነት ችግር ውስጥ እንዳልገባ ብዬ ራሴን ኮንትሮል የማድረግ ሰው ነኝ። በቃ መፈንዳቱን እንኳን የማልፈልግበት ነው እና ቢያንስ በቃ ይሄን ነገር ደግሞ ቸርች ላይ እዛ እንዳላሳልፍ ደግሞ በቃ እዛም እንትን ተቀባይነቴ ጠፍቷል። በቃ ገና ሴድ የሆነ ላይክ እንደ ዱርዬ እንደፈነዳሽ ሰው ምናምን እንደዛ ነው በቃ የምታሰበው የነበረው እና በቃ እዛ አካባቢ ላይ ያለው ቅስሜ ነው የተሰበረው። የማገልገል ፍላጎት፣ ጌታ ጋ የመጠጋት ፍላጎት፣ የልጅነት ህልሜ በቃ የዛኑ ያህል ነው የጠፋው። በጣም መገፋት፣ በቃ ቤት ስገባ ደስ የማይል ፊት፣ እንደዛ እንደዛ ሲሆን የሆነ ማቹርድ ያደርጋል። ከኔ የተሻለ ሰው ነው ብዬ በእድሜም በምንም በቃ ያለኝ አማራጭ ቢያንስ ከእሷ ጋር ማረፍ ፈልጋለሁ ብዬ ገባሁኝ። በቃ በጣም ፕሮቴክት እንደምደረግ ምናምን አስቤ ነው ያንን ህይወት በዛን ሰዓት ራሱ የመረጥኩት። ትዳር ብዬ እኔ ከማስበው በላይ ነው የሆነብኝ። እኔ የማላውቀው አይነት ወሲባዊ ግንኙነት፣ እኔ የማላውቀው አይነት በቃ እና የማላውቀው አይነት ልምምድ ጭራሽ በህይወቴ እና እንደዛ አይነት ነገር ሆነ። እንደዛም ሆኖ ሊዘልቅልኝ አልቻለም። ማለት በቃ ላርፍበት አልቻልኩ። ጭራሽ ኦቨር አይደለም ላርፍ ቀርቶ በዛ መሀል ክፍለ ሀገር የነበረችው እህቴ ጋር ሄድኩኝ። እሷ ጋር ሴት ደግሞ ጭራሽ ሌላ ፈተና ተነሳ። ባሏ በጣም እያስቸገረኝ መጣ። አላስቆም አላስቀምጥ አለኝ በቃ እና ኢቭን የእህቴ ባል ሆነክ እንኳን ስለው ማን ነው የሚሰማው? እኔ ነው የምሰማው? አንቺ ነሽ የምትሰሚው? ወተሽ ወዴት ነው የምትሄጂው ነበር እያለ የሚያስፈራራኝ ነበረው። አይ ብዬ ራሱ ተጣልች ያልኩ ቀን በቃ ከሌላ ወንድ ጋር ይዣት አይቻት ነው ይላታል። አንቺን ልታሰድብሽ ይኸው እንደዚህ ሰፈር ውስጥ እንዲሆንስ ነው እንደዛ ብሎ ነው የሚነግራት። ከዛን እሷ እኔ በቃ በጣም ምን ያላቅም እንደዛ አብሬያት የኖርኩት አብሬያት ያደግኳት እህት አትመስልም። በጣም ነው በቃ ውሻ የምታደርገኝ፣ በቃ በጣም ነው የምታሳንሰኝ። ኦቨር በቃ እኔ የሆነ አትራክት ላደረገው እንደሞከርኩ ነው በቃ የምታስበው። ውስጥ ያስበው እህትክ የእናትክ ልጅ እንደዚህ ስታስብክ እኔ ከእነሱ ውጭ ማንንም አላውቅም። እና በቃ የራስ ጥያቄ መጣ። የራስ በቃ ከራስ ጋር ፋይት፣ በቃ ከጌታ ጋር ፋይት። በቃ ጌታ ላይ እኔን እንደበደለኝ ማሰብ ጀመር አይምሮዬ። በቃ በጣም
የልጅነት ጉጉቴ ጌታን ለማገልገል ጌታ ቤት ለመሆን ያለው ጉጉቴ እራሱ በቃ ማታይን ከሆነ ምን አደርጋለሁ አንተ ጋር ማለት ጀመርኩኝ። ማታይ ሌላው ቀርቶን ያል እድሜን እንኳን አላውቅም። በዚህ ቀን ትውልድሽ እንኳን የሚለኝ የሌለኝ እና እንደዚህ ባለ ልክ ነበር በቃ መገፋት ደረሰ። ከዛን በቃ እሱ እንደዛ ሆነ። የሚያስፈራራኝ በዛ ነው እንዲያረኩ ሲል በቃ ውሻ ነው የምታደርገኝ። ትቼ ወደ አዲስ አበባ መጣሁ። አዲስ አበባ ስራ መስራት ጀመርኩኝ። ያው ሱቆች ላይ ምናምን መስራት ጀመርኩኝ። በቃ ፋይት አደርጋለሁ፣ የሆነ ቀን ቸርች ሄዳለሁ፣ ሲደክመኝ እተዋለሁ። በእንደዛ ሁኔታ በጣም ሰው ይቀፋኝ ጀመር። በቃ ወንድ ይቀፋኝ ጀመር። ሲሪየስ የሆነ ሪሌሽንሽፕ በቃ በጣም ነው የሚያበሳጨኝ። ሪሌሽንሽፕ ራሱ ወደ ሲሪየስነት እንደመጣ ካወቅ መሆን አልፈልግም። እና በዛ ሙድ ውስጥ እያለሁ በቃ ይሄ ወቅታዊ ጊዜያዊ ነገር ብቻ ነው፣ በቃ ይሄ ጠንከር ያለ ሀሳብ እንኳን ሲመጣ አልፈልግም። በዛ ውስጥ እያለሁ ሳላውቅ ራሴን አጠገቤ እንደዚህ አይነት ሰው የለ ምን የለ ራሴን አትላስ አገኘሁት። እዛ ጨለማ ቦታ አለመድኩት። አይታወቅብኝም፣ ሲከፋኝም የትም አልሄድም፣ ቸርች ሄዳለሁ፣ ማንም አያውቅብኝም። የተገላለጠ ስታይልም አይደለም ያለኝ፣ እዛ እንደ ጓደኞቼ ለየት ያለ ስታይልም የለኝም። ማንም አይጠረጥርም። ቸርች ሲሄድ ሄዳለሁ፣ እዛ ሲሄድ ሄዳለሁ። በዛ ልምምድ ውስጥ ቆየ። ቸርች ሲሄድ ሌላ ታሪክ ነው በቃ። እኔ ሚስቴ ቢጮህ ሌላ ጥያቄ፣ ቸርች የምባለው ሌላ ነገር። በቃ በእንደዛ ውስጥ በቃ አለቅሳለሁ፣ አማርረዋለሁ፣ እቆጠዋለሁ። በቃ አምላኬ አንተ ፍጥረኝ እንደዚህ ሆንኩኝ እንዲያደርኩኝ ቢያንስ በስም ተጠርቼ በቃ የእግዚአብሔር ልጅ ተብዬ በቃ ለዚች ህይወት ነው እንደዛ አንተ እሷ ጋር የከፈልክልኝ ነው የምለው። በቃ ጸሎት እንኳን አይደለም ሁሌ በቃ ሮሮ ነው ሮሮ ነው ሮሮ ነው። እና ጌታ ግን ቸር ነው፣ መንፈስ ቅዱስ ግን ቸር ነው። እዛ ቆሜ እንኳን ያጽናናኝ አይደለም ያንቺ ህይወት ይለኛል፣ አለሽ ኪዳን ይለኛል በጆሮዬ እየመጣ በጆሮ እየመጣ ነው። በቃ ይህ አይደለም ይለኛል። ግን እንዴት ነው መውጣው? ከገባሁበት ቤቱ ጋር ልውጣ? እንደ ቀልድ ከገባሁበት ለማተናገር ለየትኛው ማስተር? እዛ እንደ ብፁ ነው የምታየው፣ እንደ ቅዱስ ነው የምታየው። መልክታቸው ሀብታም ትሆኛለሽ ነው፣ መልክታቸው ያልፍልሻል ነው። እኔ ማንንም ለመውቀስ አይደለም፣ ለምን አሉ ብለን አይደለም። በቃ እኔ ከጌታ ቤት ውጭ እና ከጌታ ውጭ ማንንም አላውቅም። የሊድ እንደዛ ሆነ። ከዛ በቃ ስልክ በቃ ወሲባዊ ስልኮችን ቁጭ ብዬ ነው ቤት የማየው። እንደ በቁም ነገር በቃ ከፍቼ ስነ ስርዓት አይቼ በስነ ስርዓት በቃ። በዚህ ውስጥ ግን ሱስ ምናምን የለም። የሚያስጠላው ደግሞ እሱ ነው። ቢያንስ ሰው ጠጥቶ ቅሞ አጭሶ ከሆነ ቢያንስ ራሱን ያደነዝዛል። ራሱን አያውቅም አይደለም። እኔ ግን ራሴን እያወቅኩ ነው፣ የሆነውን እያወቅኩ ነው፣ ከማልፈልጋቸው ሰዎች ጋር ሲሆን እያወቅኩ ነው። በዚህ ውስጥም ጌታ መልካም ነው፣ ከስንት ነገር አስመለጠኝ። ያ ተሰርቷል ብለው ያሰቡትን ገንዘብ ለመዝረፍ ዘራፊ ይመጣል። እዛም ያም ስራ ቦታ ሆኖ
ጩቤ ሰው ነው መጥተው ነው ወቅቱ የተሰራበትን ገንዘብ ተቀብለው ሄዱ። እዛ ውስጥ እንኳን ስንዴ ያስመልጦኛል። ስንዴ ይበዝ እንዳለ እመጣለሁ፣ አለቅሳለሁ፣ እመጣለሁ፣ ቸርች ሄዳለሁ። ቸርች መሄድ አልታውኩም። በቃ ማገልገል ጀምር፣ አገልግሎት ማገልገል አለብሽ ተባለ። በቃ ነፍሴን አወጡኝ። አይኔ እንደዚህ ነን ብልም ምንም በቃ ሜዮት ፊዚካሊ ነው ምንም በቃ ለብሳለሁ። ቸርች ሲሄድ አልታወቅም። በቃ ምንም ነው ማንም ነው ማያውቀው ማንም ማንም። በዛው እግዚአብሔር ይህንን ካነሳ ብዬ ጸሎት አልቀርም። የፈለገ ነገር ቢሆን ቅዱሳ የሆነ ለሊት በጣም በቃ ለሊት ለሊት የማላውቀው አታምንማል። ሰይጣን በአካል ነው የሚመጣው፣ እኔ ቤት በአካል ነው የሚመጣው። ከማላውቃቸው ሰዎች ጋር ነው ማድረግ ቀን ያየኋቸውን ሰዎች ነው ሌሊት ወሲብ ሲፈጽሙብኝ ማድረግ። ጠዋት እንዴት ልነሳ? ቤትኛው አይምሮዬ ከህብረተሰቡ ጋር ልቀላቀል እንዴት ተነስቼ ስራ ልስራ? መጣው ብሎ ነው በሩን አንጓጉቶ በሩን ከፍቶ አጋንንቱ የሚመጣው። እንደዛ የሆነ ባለበት ሁኔታ ነው በቃ ጌታ ቸር አይደለ? ለማን ይተወኛል? እኔ ምሳ ካኑ አለሽ? ካኑ ካያት አስገባት ናሆሜ። እሷ የእሷ ኔትወርክ እየገባ ምን እየተማራችሁ እንደሆነ አይገባኝም። ምን እያስተማራችሁ እግዚአብሔር እንዳለ አይገባኝም። እኔ ግን አንድ ነገር እየተማርኩ ነው። በጣም ብዙ ታሪክ ስለማቅ፣ ሌላ ደግሞ የምንፈርድባቸው ሰዎች ከምን ተነስተው ነው እዛ ነገር የገቡት? ያሳዝናል። የምንተነብይባቸው ሰዎች እነማን እንደሆኑ ትንቢት ነው የሚያስፈልጋቸው? ነፃ መውጣት ነው የሚያስፈልጋቸው? የምናያቸው ሰዎች ሁሉ ያልፍላቸዋል ከምንል ነፃ የሚያወጣቸውን ነገር ማቅረብ የምንችልበት እግዚአብሔር መገለጥ ይስጠን። ማንን እያገለገልን እንደሆነ አይታወቅም ጋይስ። አሁን እሷ እመኑኝ፣ አንድ ሰው እዚህ ሚዲያ ላይ እግዚአብሔር እድል ሰጥቶት ሲመሰክር ከበስተጀርባ በሺ የሚቆጠሩ እህቶች እንዳሉ እንድታውቁ ፈልጋል። ለዛ ነው እምላቸው ብዙ ሴቶችን ነው ሪፕሬዘንት እያደረገች ያለችው። ጀጅ ማድረግ እንዴት ነው የምትችሉት? እንዴት ይቻላል? እች ልጅ
ከቤቷ የእና እህቷ ጀጅ አረገችውና ከሄድዩ ማንም በመስማት ባሏን ባሏ ግን ሬፕ እያደረጋት ነው እቺ ልጅ ቤት ውስጥ ማለት ነው። አገኛችሁ? እቺ ልጅ ከዛ ወጣ እግዚአብሔር የለም ብላ መንገድ ላይ ብትሳደብ እሷን ለመምታት መነሳት የለባችሁም። እባካችሁ ስሙኝ። ብዙ ሰዎች እግዚአብሔርን የለም የሚሉ ጠልተውት አይደለም፣ በጨለማ ጊዜ ጠርተውት ያልሰማቸው ሲመስላቸው ጨለማው ሲበረታባቸው እንዲህ አይነት ነገር ሊሉ ይችላሉ። ምን አይነት ርህራሄ ልብ ሊኖረን ይገባል? በጣም ርህራሄ ሊኖረን ይገባል። በተለይ አገልጋዮች እኛ የመንፈስ ቅዱስ እጅ ያስፈልገናል። እምሰሙኝ ከሆነ በጣም አልቀናል ማለት ነው። እምናገለግለውን እምንተነብይባቸውን ሰዎች መድኃኔዓለም ይርዳል። አሜሪካ ትሄዳላችሁ ተቀብታችኋል እያለን አገልግሎት ምንሰጣቸው ሰዎች እግዚአብሔር ይርዳን። እግዚአብሔር ይርዳን። አንድ ነገር ልንገራችሁ ለትምህርት ስለሆነ ከአጋንንቱ ዓለም ጋር የሴክሹዋል ኢንተርኮርስ አድርጋ እዚህ ጋር መጣ በዝሙት ፈልገ ስትወድቅ ከማ ጋር እንደወደከ አታስተውል። ምን ሼር ያደረክ እንደሆን ካላስተዋልክ ብዙ ወንዶች ብዙ ሴቶች ከማ ጋር እንደተኛችሁ ምን አይነት መንፈስ እንደተካፈላችሁ አልገባችሁም። ለዚህ ነው we have to see ኬት እንደመጣን የቱ ጋር ነው ችግሮቻችን ምንጭ ብለን መፈለግ እንዳለብን ማወቅ ያለብን። ከማ ጋር ነው የተኛሁት? አሁን ላለውበት የህይወት ውጥንቅጥ ከማ ጋር ተኝቼ ነው? ለአሁን ለምን ዘማዊ ሆንኩኝ? የሆነ ቦታ ያገኘችን ሴት ወይም ያገኘኝ ወንድ አለ ማለት ነው። የማላቀውን ኃይል የጨመረብኝ ኮንትሮል እንዳላደርገው ጋይስ ቼክ። ለዚህ ነው መንጻት ያለብን። ንስሐ ከኃጢአቱን የሚያነጻችሁ እንጂ ዴሊቨር አያደርጋችሁ። ዴሊቨረንስ የእግዚአብሔር እጅ ቅባት ያስፈልገናል። ጌታው ይቅር በለኝ ብለ ይቅር ብለ አነጻ አትወጣም። there is more ዲል ማድረግ ያለብን ሩቱን ማግኘት ያለብን ችግሮቻችን። ቸርች ውስጥ ንስሐ ማስገባት እንጂ ነፃነት አንሰራም። ለዚህ ነው ችግሩ በጣም ይበዛ። ንስሐ እናስገባ አንድ ሰው ወደቀ ሲባል ለስድስት ወር ተቀጣል ንስሐ ግባ ትሏል። አንድ ቀንን ቁጭ ብለ ዲል አላደረከም። ስለዚህ ከስድስት ወር በኋላ በስድስት ወር ውስጥ አጋንንቱ አይለቅም። እንደውም ታይም አግኝቷል ራሱን ጋፕ አድርጎ። ስለዚህ ሰቨን ታይም አድርጎ ሜስ ያደርጋል ቸርች ውስጥ።